ያለ ኮላተራ ለም አስሩ 15 ቀንትን ቃልክ ሊሰጡ ይችላሉ አንዳንድ ጊዜ ደግሞ ኮላተራ ለራሱ አምጥተ ስቲል ኮምፐልሰሪ ደግሞ ሴቪንግ ደግሞ ሊያስቆጥበውም ይችላሉ ስታርታፕ ላይ አይዲያ ነው ያለ አይዲያ የመቶ ሚሊየን ብር አይዲያ ሊሆን ይችላል ኢምፕልመንት ቢደረግ መቶ ሚሊየን ብር ዝን ርስ ርስ ምናምን ልታመጣ ትችላለ አሁን ግን የሚያስፈልግ ምናልባት አምስት ብር ሊሆን ይችላል ወይ ሶስት ብር ምናምን ሊሆን ይችላል የሶስት ብር ግን ኮላተራ ሌለህም ይሄንን ሚቲጌት ሊያደርግ የሚችል ሀሳብ ይዘህ የምትመጣ ከሆነ ን ማይሮፋይናንስ ራሱ ኦፕሬት እያደረግ ነው እንት ማድረግ ትችላል ታገኝበታልበጣም በጣም በጣም ማይሮፋይናንስ ራሱ ውጤታማ መሆን ይችላል አንዳንድ ጊዜ ደፋር መሆን ነው እንግሎን ፕሮሰሲንጉ ላይ ናሽናል ባንክ አይገባም አይገባ ፕሮሰሱ ላይ አንተ ለምሳሌ ልትበደር ስትል ናሽናል ባንክ ምትን አያደርግም ምናልባት ይሄ ከክሬዲት ስትሪጋ አሁን ቅርብ ጊዜ የተጀመረ ነገር አለ ቤተልሴል ማድረግ ቻሉ በቃ ይሶ ላት ሴ አሳመም ቆንጆ ያደረጉና ቃሉ ና የቀየሩት ማለት ነው ሌሎቹ እኛም አለን እንኮ ይለዋል ግን ማን ይሰማል ይሄኛ የጀመረው ሁሉ እስኪመስል ድረስ ማለት ነው በጣም ነው ስካይ ሮኬት በለው በእንትን ስታንዳርድ በኢትዮጵያ ማይክሮፋይናንስ ሌቭል ቶሎ ብሎ ሽታውት ነው ያደረጉት እሱ ግን ደግሞ ምን ያገኙበታል አንድ አይዲያው ይሄን የመስል አይዲያ መጣላቸው የገንዘብ ኢሹ ሳይኖርባቸው እዚህ ላይ ኢንቨስት ማድረግ ይችላሉ እንደገናም ደግሞ የትራንስፖርት ኢሹን ሶልቭ ይደረግላቸዋል ማለት ነው ኤግዛክት አንተ ግን ከዚህ ሁሉ የምትፈልገው ማኔጅመንት ፊ ነው ማኔጅመንት ፊ ነው የሆነ የራሳቸውን ችግር መጀመሪያ ላይ የራሳቸውን ችግር እንዲፈቱ እያደረግ ከዛ በኋላ ደግሞ የማጆሪቲውን ችግር ከዛ ወደ ኢንቨስትመንት ምናምን መግባት የምችል ከሆነ የሶሻሊዝም ኮንሰፕት ይዝጎድ ኢትዮጵኛ ቋንቋዎች ነበር ግን ምን ቋንቋ ትችላለህ ታምራት ከአማርኛዎች ኦሮሚኛ ስድስት ንሽ እሱን ብለናል ይበልሱ በትክክል አንተ ሰላም ናቸሁ ሰላም በልከሞልተን ሱእንዴትላችሁእና ሌላ ቋንቋ እንደት ሰነበታችሁ ነውእንኳንደናመጣችሁ ቱጉጉት ፖድካስት ዛሬ ይዘንላቸው የመጣ ነው ገስት ሪኮግናይዝ ልታደረጉት ላታደረጉ ትችላላችሁ ኢትዮጵያ ቴሌቪዥን ላይ በተለይ ካያችሁ አዲስ ፕሮግራም ተጀምሯል እዛ ላይ ይቀጥላላ ሲዝን ቱ ሲዝን ስሪ ምናምን ከዚህ ግን እዛ ላይ የጋራ ትራንስፖርት የሚል ስታርታፕ ይዘው የመጡ ናቸው ከዚህ በኋላ ብዙ አላወረም ራሱን ያስተዋውቀል ታምራት ባላለው ታምራት አበራ ይባላለሁ የጋራ ትራንስፖርት ላይ በዛ ነው መሰለኛው የታወቅ ነው ኢቲቪ ላይ የነጋ ድራስ ፕሮግራም ላይ የጋራ ትራንስፖርት የሚለውን ሀሳብ ነው ይዘን የመጣን የነበረው ማለት ነው እስከ ፋይናል ነበረን ፋይናል ፋይፍ ፋይፍ ፋይናል አራተኛው ለን ነው ታፕ ፋ መድረስ እራሱ በጣም ብዙ ስትራግል ነበረው ሾውን እያየ ነው ነበረ በጣም በቃ ታፍ ታፍ ኮምፒቴተሮች ነበሩ የነበሩት ያ በጣም ሁ ስንት ነው መጀመሪያ ወደ ሰባት መቶ ምናምን አይዲያ ነበረ ን የተባለፖፖት የደረገውን ነበረ ማለት ነው ከሰቪ የደረሱትለቲቪ የደረሰው ሀ አምስት አይዲያ በአካል ሄዳችሁ ነበረ እንትን ለማድረግ

አንደኛ የወጣውም ልጅ እንደዛው ፈርትላይዘር ላይ ነው እንትን ያደረገው ንድ ከግብርና ጋር የተያዙ ነገሮች ነበሩ ብቻ ከኢሪጌሽን ጋር ና ፕሮዳክቶችም ነበሩ ሞስሊ ግን ያው አግሪካልቸር ነው ሀገራችንም አብዛኛው ገበሬዎች ስለሆኑ ኤክስፔክትድ መሆን ያለበት እሱም ነው እሱም ነው ግን የተለያየ አይነት ሴክተር ደግሞ ቢሆን ደግሞ በጣም ናይስ ነበረኢንስቲንግ ያደርገው ነበረ አሮ ነው እንግዲህ ያው ኮታ ምናምን ማድረግ አግባብ ሊሆን ላይሆን ይችላል ግን ሴም አይነት ሰርቪሶች ከሆኑ ኮምፒት የሚያደርጉት ለዳኞችም ሊቸግር ይችላል ለተወዳዳሪ እንትን ሊያደርግ ይችላል ውድድሩ ቢዝነስ ነበረ የሚወዳደሩት ወይስ ኢኖቬቲቭ ነበረ የነበረው አንድ ሶስት አይነት ነበየዙሩ እንትን ነበረ የኢቫሉዌት የሚደረግበት እንትን ነበረው ግን አዋጭነት ይታያል እንደ የሀሳብ አዲስነት ደግሞ ይታያል ችግር ፈቺነቱም ደግሞ ይታያል ችግር ይፈታለ ችግር ስ ደግሞ ይፈታለ የሚለውም እሱ ምናምን ይታይ ነበረ ከዛ ከዛ አንጻር ነው እንትን የነበረው ቴክ ቤዝድ እንትኖች ነበሩ ቴክኖሎጂ ላይ የሚያጠነጥሉ ዝነስ ሎማኮምፒተር ቴክኖሎጂዎችያግብርና ላቴሎጂ ሊሆ ይላአሲቲ ማለሲቲ ማለት ነበሩ ሁለተኛ የጨረሰው ልጅ ምንድ መመርመሪያ ነበር የሰራውግ የአፈሩን ቴስት ሪዛልት ምናምን ነገር በስልክ ደግሞ ማየት ትችላለ አይነት ነገር ተንጂ እና እንደዚህ ነገር ነበረው አሪፍ ኢኖቬሽን ነው እሱም ራሱ የነበረው አንተ አራተኛዋ ይገባኛል ብለ ታስባል የሚገባኝም አንደኛ ነው ነው ምትለው አሁን እኛ ትራንስፖርት ነው ይዘን የመጣ ነው አክ ወዳዳሪዎች የራሳቸው የሆነ የማወዳደሪያንትን ይኖራቸዋል ስካይንድ ኦፍ አንዳንድ ጊዜ ደግሞ ሰብጀክቲቭም ደግሞ ሊሆኑ ይችላሉ አይነት ነገር ሰብጀክቲቭ ለምዶ የሚሆኑት ላይ የራሳቸው ባያዝ ነው ወይስ ወይ ሰው ሚዳኝ እንደየንትን አለ እንደየበሊቪንግ ኤክስፒሪንስ ነው ሰው ደግሞ የሚወሰድበት ደግሞ ሀሳብ ሊኖረው ይችላል በጣም የሚወደው ሀሳብ ሴክተር ላይ በጣም ለምሳ ያለ ያ ሀሳብ በጣም እንትን ሊያደርገው ይችላል አንዳንድ አድቫንቴጅ ሊሆን ይችላል አንዳን ደግሞ ዲስአድቫንቴጅ ሊሆን ይችላል ለያንተ ሲሆን አይዲያው አድቫንቴጅ ነው የሚሆነው ማለት ነው አይዲያ ሲሆን እንደዛ ፌቨር የሚያደረጉት አድቫንቴጅ ነው አድቫንቴጅ ሆናለ አንተ እንደዚህ አይነት ነገሮች ሊሆኑ ይችላሉ ግን ሰብጀክቲቭ እንዳልኩ ነው ከአንደርስታንዲንግ አንፃር ራሳቸው በደንብ የሚያውቁት ሴክተር ከሆነ ናምናም በደንብ እንትን ያደርጋል ግን ሳይበር ለማድረግ በጣም አካታች እንዲሆን ለማድረግ ይሄ ለሁሉም በተመሳሳይ አይነት የመመዘኛ መስፈርቶች ለመዳኘት ምናምን ሙከራዎች ሲያደርጉ ጥሩ ነበር አፍተሮል የመጀመሪያም ራውንድ ስለነበረ ስና እንዳልኩ ግን የኔያውን ትራንስፖርት ነው ስላንተን ጋር ከሱ ጋር አያይዘ ትራንስፖርት ትናንትና እንዲሁም ሆነ የሚገርም ዜና አያየን ነበረ ሁለት ቁጥር መኪናዎች መኪኖች ዳሪያ ዙድ ይባሉ ነው የተባለ ስራሳች የሚደረግ ይመስላል አሁን እሱ ነገር ምር ስራ ላይ ብለን በጣም እኮ አስቸጋሪ ነው አቻ ይሄ የንትንንም አይገፋም ብለ ነው የግለሰብን መብትየግለሰብን መብት ሊነካ ይችላል መኪና ከገዛ ከዛ ደግሞ ለገዛው መኪና ክፍያ የምትከፍል ትከፍላለ የመድንፈን ትከፍላለ ለመንገዱ ታክስ ትከፍላለ በንብረት ላይ ነው የምትሄደው ማንም ሰው አታድርግ ብሎ አንተን መከልከል አይኖርበትም ካሰብከው ማለት ነው ግን ነገሩ በጣም በጣም ችግር ከሆነብህ ለችግሩ መፍትሄ የሚሆኑ እንትኖችን ልታደርግ ልታስቀምጥ ትችላለ ግን ባን ማድረግ እኛ ገር በጣም ሲምፕሉ ነገር ባን ማድረግ ነው ደረጃ ነገር አይ ተደርጎ ወይ ተደርጎ ራሱ ይጀምሩታል ከዛ ይቀጥሉታል ወይ ነው እኔ ማለት ወይስ ብዙ ማውራት ነው የሚሆንብኝ ላይ ልክ አይመስለኝም ልክ አይመስለኝም የሚቀጥልም ደግሞ አይመስለኝም እውነት ለመናገር ከባድ ነው ለማድረግ ግን ለእናንተ ጥሩ ለእኛ ጥሩ ነው ለእኛ ጥሩ ሲሆን ግን መሆን ያለበት እንደት መሰለ ማለት የሆነ ሰዎች ቢሆን ማለት ማለት አንተ ላይ መኪና አንዳንድ ጊዜ በእርግጥ በኛ ገር የሆነ ቦታ ለመድረስ ምናምንም ነው ግን ደግሞ ቲንክ ክላስም ነው ደግሞ ኮኛ ሀገር ይዞ ሄድኩ ሪ ነው ሪ ነው ሮል ሌግዘሪ ከኤክስፔንሱ አንጻር ሌግዘሪ ነው ነገርየው በጣም ቤዚክ ነው ግን አፎርድ ለማድረግ ካለመቻል የተነሳ የያዙ ሰዎች እንደ ሌግዘሪ ስቲንግ ምናምን ሆኗል ስለዚህ አንተ ሁለት ቁጥር መኪናን ቤት ቁጭ አድገ ራይድ ልትጠቀም ነው ከዛ ፐብሊክ ትራንስፖርት ልትጠቀም ነው ምናምን ትንሽ እንትን አያደርግም ማለት አሁን እኛ ምን የሆነ ሰዎች የሚለፉት የሆነ ነገር የሚሸቅሉት ምናምን የመጀመሪያ ንት ናቸው መኪና ቤት መግዛት ምናምን ነው ነሰሰሪም ስለሆነ ነው አንድ በኩል በሌላ መልኩ ደግሞ ቀደም ያለው ስለሆነ ማለት ነው ለእኛ አድቫንቴጅ ሊሆን ይችላል ምናምን መንገዱን በጣም ያደርገዋል አይ ቲንክ የሚደረገው ደግሞ በሰት ስለዚህ ኢትስ ጉድ ፎር ማለት አሁን መኪናውን ይዞ የሚወጣ ሰው ካለ የእኛ ትንሽ በኋላ እናብራረዋለን ሴፍ ሆኖ በእኛ ትራንስፖርት መጠቀም የሚችል አይነት ከሆነ አክ ባንም ባይደረግ ራሱ መኪናውን አስቀምጠው ሊወጣ ይችላል ቢኮዝ ኦፍ ኤክስፔንስ ማለት ነው ይሄ ቅድም ያላቸው የሌግሪ ምናምን ኢሹ ኢሹ የማይሆንበት ሰው ከሆነ ያንን ሊጠቀም ይችላል ብዙ እኔ የሚመስለኝ ነገር ማለ ያቺን ሀሳብ እስካነሳና ድረስ ልክ ኮቪድ ጊዜ መ ማረሳትም የኢቨን የኦዳ ነገር ታርጋ ያኔ እንደዛ ተባለ ሳምንት ነው የቆየው አስራአምስት ቀን ቆይቷል ካውንተር ፕሮዳክቲቭ ነበር ራሱ ሶሉሽን ናቸው እና አሁንም ደሴም እና ግን አሁን የሳስበው ደግሞ በመሪዎቹ ቦታ ራሴን አድርግ የሳስብ ኢትዮጵያ ውስጥ የነዳሽ ችግር አለ አየር መበከል ችግር አለ እነሱ ያነሳቸው ኢሽዎች ማለት ነው ሶልቭ ይደረጋሉ ያሉት እና መንገድ የመጨናነቅ ችግር አለ ምን ማድረግ ትችላለ ይህንን ሶልቭ ለማድረግ ወይ ነዳጅ አውጡል ትላቸው አችልም የለም የሚወጣ ነዳጅ ነዳጅ ኢምፖርት አድጉ ማለት አችልም በብዛት ገንዘብ የለም መንገድ ስሩ ማለት አችልም ገንዘብ የለም አር ነው ቢ ላስ ሪዞርት ሊሆንም ይችላል የሚለውም ሀሳብ መጣ በጣም ለእኛ ስናየው ሰርፌስ ሌቭል ላይ በጣም ማይሆን አይነት ነገር ነው ይመስሉ እንትን እኮ ነው ግን አሁን ስለ ሶሉሽን ስታስብ ማለት ነው ስለ ሶሉሽን ስታስብ ምናልባት ከዚህ በኋላ ሊሆን ያለውን ነገር እያሰብክ ነው እንጂ ፕሪቨንት ማድረግ የሚኖርብን ማለት ኦረዲ ግዚስት ያደረገውን ነገር እንዴት ነው እሱን ደግሞ ሚትጌት የምታደርገው ሲባል ባና አድርጌ የሚለው ሶሉሽን መሆን መቻል የለበትም ማለት ላስ ሪዞርት ከሆነስ ነው አሁን እኮ የተሞከረ ነገር ቢኖር ዋት የምር በእነሱ ቦታውን ራሳችን ምን ልናረግ እንችላለን እስኪ ይህንን ያለውን ችግር ሶልቭ ለማድረግ አሮ ነው እኔ ለምሳሌ አሁን ለመተግበር እንዴት ይሆናል ላይሆንም አላቅም ለምሳሌ የሆነ ታይም ላይ ራይድ ሄሊንግ ካምፓኒዎች ለምሳሌ ሁለት ቁጥር ተሽከርካሪ የእንትን ለማድረግ ሲሞክሩ ነበር ነው ይሄን ሰርቪስ እንዲሰጡ ስለዚህ ወደ ቤታቸው ሲሄዱ ወይ ሲመለሱ ምናምን ነገር በቃ ቢዝነስ እንዲሰሩ እንዲሸቅሉ ምናምን ሲያደረጓቸው ነበር ስለዚህ አሩ ነው ለምሳሌ እንደዚህ አይነት መኪኖች ባዷቸውን እንዳይሄዱ የምታደርግበት ሚኖር ከሆነ ሁለት ቁጥር መኪና ሲያልፍ ባዶን እንዳሄድ የሆነ መንገድ ላይ ታደረገውንጫቀሰትላይጫገር ላይ አንዳንድ ቦታዎች ለምሳሌ ሃይዌይ ላይ ምናምን ስትጠቀም አንዳንድ ቦታዎች ላይ ኦኬ ሰምችን ይሄን ነው እንዳትሄድ የሆነ ሰው ጭነህ እንድትሄድ ነገር ተሽከርካሪው ላይ ይደረጋል ነገሮችን ከተማ ብታደርግ ገቢም ሊሆን ይችላል አፍተሮ ለነኚህ ሰዎች ፕራይሱን ከመደበኛው

ራይድ አሁን ለምሳሌ ራይድ የሚሰሩ ሰዎች ታቋለ ያላቸውን ነገር አይደል ማታ ላይ ወደሆነ ሰፈር መግባት ምናምን ይሄኛው ደግሞ ሲሆን ደግሞ የበለጠ ነው የሚሆነው ለምንድን የበለጠ የሚሆነው ምክንያቱም ሞር መኪኖች ወደዛ ንትን ውስጥ ይገባሉ አዲስ ነገር ሊከፈት ይችላል አሁንም ራይድ የሚሰሩ ሰዎች ያንን ሪስክ ወስደው እየሰሩ አይደለም

የገባውን ሰው ኢንፎርሜሽን አለ ቢያንስ ትንሽ እንትን ያለውቁጥሮችም አፕ ይሰራ ኮ ነው ሰው የሚያስገቡት ሰው ዝም ብሎ ከመንገድ ላይ ፒክ አርገው እንዲ የጠራውን ሰው እሱም ወይም ደግሞ አይነት ሞዴል ወን አዲስ ስለዚህ አሁን የባን መደረጉ የሚቀጥል ከሆነ መንግስትም ደግሞ ብዙ ነገር ሞክሮ ከሆነ አንተ እንደምትለው ከሆነ ይሄንን ኦፕሽን ያስቀመጠው ይሄንን ፕሮብለም ሶልቭ ሊያደርግ የሚችልን ሀሳብ ይዞ የሚመጣ ሰው ደግሞ አዲስ የቢዝነስ ጃይንት ደግሞ ሊሆን ይችላል ብዙ ግን የሚያደርግ የሚቀጥል አይመስለኝም ለማስተናገድ ያስቸግራልስለዚህ ወደ እናንተ የጋራ ትራንስፖርት የጋራ ትራንስፖርት ላይ ከመድረስ በፊት ሌሎች ሀሳቦችን ሞክር ነበር ሌሎች ስታርታፖችን ሬሰንትን ለምሳሌ ነበረው ዴሊቨሪ ነው የዴሊቨሪ ጀምረ የነበረ ወልሽ ቀላዮች ምናምን አሉ ከዚህ በፊትም እንደዚህ የሞከክራቸው ለመስራት ምናምን ያው ቀላል ስላልሆነ ኛ ገር እና ብዙ እየሞከርክ ስለሆነ አንዱ ላይ የምትደርሰው አንዱ አንድ ሰክሲድ ለማድረግ አራት አምስት ስድስት ምናምን ልትሞክር ትችላል አይደል ሶስት ስታርታፖች ስቶሪ እንደዛ ነው ሶ ዴሊቨሪ ነበርኛ የነበረው የቴንደር አናውንስመንት የምናደርግበት አፕ ዲቨሎፕ አድረግ ነና ሶ እዛ አፕ ላይ የጨረታ ማስታወቂያዎች እንታ ያለ ስለዚህ ሰነዱ እንዲገዛል የምትፈልግ ከሆነ ደግሞ እዚህ ዲስ አበባ ከተማ ውስጥ ከሆነ ኦርደር ታደረጋለ ማለት ነው እንዲገዛል ህዛው ላይ ስለዚህ ኖቲፊኬሽኑ እኛ ጋር ይመጣል እኛ ሄደን ሰነዱን ገዝተን ከዛ ያለህበት ቦታ ላይ ድሮፕ እናደርግልል ያንን ቢዝነስ ጀምረን ነበር ሪሰንት የነበረው ማለት እሱ ላይ እኔ የሆነ ጥያቄ ነበረኝ አክ ከዚያ ፊትም ሙሉ እንትኑን ለመቀየር ለምን አላስባችሁ ሰነዱ ዴሊቨር መደረግ አለበት አይደለም ወደ ገዙ ኦንላይን እንዲያልቅ አይነት ሶሉሽን ለምን አላመጣችሁ ባለፉም ጠቂ ነበር አሪፍ እንትን ነው ግን ምንድን ነው እየተሞከረ ነው ለምሳሌ መንግስት አለው ፒፒኤ ጆቪ ምና የሚባል የመንግስት ግዥና ንብረት አስተዳድር የሚባል ኤጀንሲ አለ ስለዚህ እሱ አሁን እሱ ፕላትፎርም ላይ አሁን አንተ የምትላቸው ነገሮች እየሆኑ ነው ትልልቆቹ በተለየ ዩኒቨርሲቲ ትልልቅ የኢንዱስትሪያል መስሪያ ቤቶች ምናምን ነገር የጨረታ ማስታወቂያቸውን ፖስት ያደረጋሉ ሰነዱም ይዛው ፖስት ይደረጋል ስለዚህ ሰነዱንም ከዛው መግዛት ይችላል የነሱ የእነሱ ሁሉ የሚያደርገው ምንድን ነው ሰነዱን መግዛት ብቻ ሳይሆን የጨረታ ፕሮሰሲንጉ ራሱ በዛ ሁሉ እንዲያልፍ ይደረጋል አይነት እንትናቸው ድረስ ነው የተዘጋጀዋል ግን ይሄ ቀላል ስራ ግን አይደለም በጣም ትልቅ ሎቢ ይፈልጋል ድንገት ተነስተ የምትሰራው አይነት ነገር አይደለም ለምሳሌ ሰነዳቸውን እንኳን ወስደህ ለመሸጥ የእነሱን ሰነድ እንኳን ወስደህ ለመሸጥ ፍቃድ ማለት እነሱ ዘ ሀፍቱ ዊሊንግ ማለት ነው አይዘረ ግን አይሆንም እንትን ያደጋል ግን አሁን የሞከሩ ድንሶች አሉ ኢትዮ ቴሌኮም ለምሳሌ አሁን ጨረታ በወረቀት አይሸጥም ኦንላይን ነው የምገዛው ላይ ኖ የራሱ ዌብሳይታቸው አለ የኢትዮ ቴሌኮም ዌብሳይት አለ እዛ ላይ ትገባለ የሚወጣውን ሰነድ ከዛው ትገዛለ ክፍያም ቢድ የምታደገው ዛ ላይ ነው እንኳን የምታደረገው መልሰ ነው በሀርድ ፔፐሩ ማስገባት ምናምን ይጠበቅብሃል እና ግን ምንድነው አሁን ሀወቨር እንዲህ በጣም ዲጂታላይዝድ ቢሆን እንኳን ፉሊ ዲጂታላይዝድ ቢሆን የዚህ የቴንደር ፕሮሰሱ የሆነ ማርኬት ጋፕ ግን አለ ቢሆን የሚፈልግ ግን አለ ትንንሽ የድርጅቶች ይህንን ያንተን ያደርጋሉ ነው እንደዚህ እንደዚህ አይነት እዛ ሲስተም ውስጥ ያልገቡ እንትኖች ማለት ነው እና ፕሮብለሙ ደግሞ በጣም ሲሬስ ነው የምርሲ አለ አሁን ሰው አሮን ነው እንግዲህ በምን አይነት መልኩ እንትን ማድረግ እንደሚቻል እንጂ እኔ የማወራቸው ሰዎች ምናምን ሰነድ ሄዶ መግዛት አንዳንድ ጊዜ በጣም ቢዚ የምትሆንበት ታይም አለ ወይ ሰው ነው ሄደ ወይ ደግሞ በጣም መሄድ አለብ አሁን ለምሳሌ ከቃልቲ ተነስተ ፒያሳ ለወጣ ጨረታ ሰነዷን ለመግዛት ትሄዳለ ገና የማሸነፍ ያለ ማሸነፍ የጨረታው ዲቴል ኮንተንት ምናምን አንተን ሚት ያርገ አርገህ ብዙ አታቀው ብሎ በላይ ስለወጣ ብቻ ነው እንትን የምታደረገው ስለዚህ ይሄ ሁሉ ባለበት ሄደ ገስተ የጊዜም ብክነት ነው የገንዘብም ብክነት ነው ምናምን ስለዚህ ይሄንን ግን የሚፈታል ሰው ብታገኝ ኦሊኗን ማለት ነው አናውን ስመንቱንም ታያለ በየካታጎሪ ታያለ ዛው ከዛ ደግሞ ሰነዱንም እንዲገዛል የምትፈልግ ከሆነ ኦንቢሃፍ ፍዩ እኛ ሄደን ገዝተን ላመጣልለን ቻርጅ የምናደርግ ገንዘብ በጣም ሪዘነብል ነው አሁን ቅድም ካልናቸው ነገሮች አንጻር ከጊዜ አንጻር ከኮስት አንጻር ምናምን ስታየው በጣም ሪዘነብል ነው እንደ ሰነዱ ይለያያል የፕራይሲንጉ እንደ ሰነዱ ሳይሆን እንደ ሎኬሽኑ እንደ ሎኬሽን ብቻ ነው ማለት የሆነ ሰውን የመቶ ሚሊዮን ብር ጨረታ ሲገዛ ና የመቶ ሺ ብር እኩል ላይሆን ይችላል ብዬ አስቤ ነው ኤክስፔንስ በሰዎቹ ገቢ ላይ ያልተመሰረተ ነው የእኛ ኤክስፔንስ በቦታው ርቀት ላይ የተመሰረተ ስለሆነ ፕራይሰንን በዛ አይነት መልኩ ስለሆነ ንትን የምታደረገውከቃሊቲ ሁ ፒያሳ ለምሳሌ በሞተር ነው ሊቨር ምታደረጉበባይክ ነው ሊቨር በሞተር የኛ የራሳቸው እንዴት ነው ፕራይስ የምታደረጉት ስንትር ይሆናል ማለት ነው ወይም መናገር ምንችል ከሆነ በእርግጥ ትንሽ ጊዜው እንትን አለ ከዛ በኋላ እና ራሱ ነዳጅ አንድ ሁለት የጨመረ ግን ምንድነው ፕራይሱ በጣም ፌር ነው አንተ ሄደ ለትራንስፖርት ከምታወጣው ናምን ቅድም ካልናቸው ነገሮች አንፃር ሲታይ በጣም በጣም ፌር የሆነ ሪዝናብል የሆነ እንትን ነው ችግርም አለው በአንድ በኩል ስታስበው አንዳንድ ጊዜ ጨረታ ላይ ሰዎች ራሳቸው መሄድ ይፈልጋል ለምን ፊታችሁ እንዲታይ ልምዳለ ነው ችግር ነው ይ አግባብ አይደለም ግን ግን ደግሞ በቃ እንትን ነው ሰው የማይነግረህ ግን

በአንድ ደግሞ በየጊዜው ነው በሽ ነው ሌሎች እንትኖችም ነበሩ አ ሌሎች ድርጅቶችም ነበሩ እንደዚህ ተመሳሳይ ስራ የሚሰሩ የጨረታ ምናምን ዌብሳይታቸው ላይ የሚያሳዩ ቱመርካቱ ስም መጥቀስ ባያስፈልግም አሉ ና እናንተ እናንተ ሲጀምሩ እነዛ ድርጅቶች ነበሩ አሉ እነሱ ከእነሱ ጋር ኮምፒውተር እናረጋለን ብላችሁ ነው ወይስ እነሱ ሶልቭ ያላረጉት ነገር ነበር ወይ የእነሱን ስራ እንሰራለን ግን እነሱ ለሚያስከፍሉት ክፍያ እኛ እናስከፍልም ነበረ ያን ያክል ኮምፒተር አደለ ምትሆነ ምክንያቱም እኛ አዲሽናል ሰርቪስ የኛ ሁን የኛ የቢዝነስ ንትን ሞዴል ያለው ግን ዴሊቨሪውን ለማድረግ ግን ፍሪሊ ያቀረብነው ነገር የቴንደር አናውንስመንቱ ነው ቻር ዩ ፎር አናውንስመንት ቪው ላደረከው ያስከፍለል እኛ እሱን አናስከፍልም የምናስከፍለ

ዳታ ኮሌክት ይደረጋል ከዛ ዛት አስገባለ ምናምን ነገር ና ያው በዛ ምክንያት እንትን ትንሽ ግን ኢንተረስቲንግ ነው እኔ ራሴ የቸግሮኝ ስለነበር ነው ለነገሩ ወደዚህ ዝነሆነ ጊዜ ጨረታ ምናምን ትሰራ ነበረ ስለዚህ በተለይ የሆነ ቀን ከየት ስመጣ ነው እዚህ ወደ ስቲፋኖስ ምናምን አካባቢ ጋ ታክሲ ምናምን አጥቼ ከዛ መሄድ ነበር አራት ኪሎ ምናምን ነበር ምስል የሚሄድ ከዛ ከዛ ደግሞ ከዛ ሰነዱን ገዘ የሆነ ቦታ ደግሞ ማስገባት ነበረብኝ ያለት ይሄኛውም ጨረታ ደግሞ እንዲያልፈኝ አልፈለግኩ ከታክሲ አጥቼ ዛ ብላዳዎች ምናምን ደግሞ አልነበሩም አይነት ብቻ ተቸጋገርኩ ማለት ነው እዛ ጋ ከዛ በኋላ ይሄ ነገር ሚያደግ የለም ምናምን ልክ ኡበር እንደመጣለት እንደሚባሉ ኡበር እንደዛር ሊመጣላቸው ቸግሯቸው ምናምን ግን የብዙ ሰዎችንም ችግር እንትን ያደርግ ላይ የሆነ ልምድ ነበረ ከዚ በፊት አሁን ሳስበው የጋራ ትራንስፖርት ላይም ይሄኛው ላይም በጣም ብዙ ቫሪብሎች አሉ እኩል ማስኬድ ያለብህ ግንኙነታቸውን ገና ሪሰርች ስትሰራ ምናምን እና ያንን ልምድ ጌታ አገኘኸው ፋይናንስ ላይ በተለይ ማይክሮ ፋይናንስ ቢዝነስ ላይ ማይሮፋይናንስ ላይ ግዛክት አልሰራሁም ግን የአሶሽን ኦፍ ኢትዮጵያን ማይሮፋይናንስ የሚባል ድርጅት አለ ኦልሞስት ሁሉም ማይሮፋይናንሶች ሜምበር የሆኑበት እንትን አሶሲሽን ሶ እዛ ላይ የሁሉንም ማይክሮፋይናንሶች ቢዝነስ አካሄድ የማወቅ እድል ገጥሞኝ ነበረ አንድ ፕሮጀክት ነበረ እዛ የኮር ባንኪንግ ሲስተም ሼርድ ኮር ባንኪንግ ሲስተም ይባላል ለባንኪንግ ለማይሮፋይናንሶች እንትን የሚደረግ እዛ ላይ በደንብ ፐብሊኬሽን ዛለ ሪሰርቾች ምናምን ይደረጋሉ የማይክሮፋይናንስ እዛ በደንብ የማንበብ የማየት እያንዳንዱ ደግሞ የማይክሮፋይናንሶችን የቢዝነስ ሞዴል እና የቢዝነስ እንትናቸውን የማየት እድሎቹ በዛ ተፈጠራልኝ ምናምን ስለዚህ ከዛ በኋላ ብዙ ቢዝነሶችን ሳስብ የፋይናንስ ሹ ሹ እንዴት ሊፈታ እንደሚችል ቶሎ ይመጣልኛል ማለት ነው እና ትንሽ ኦድ ይመስላል አንዳንድ ጊዜ ማስብበት መንገድ ራሱ ግን ስለሚቻል ነው ስለ ማለት ብዙ ቢዝነስ አሁን የእኛባችን በለው ይ ስታርታፕ ላይ ምናም እንዲተፍተፍ የሚለውን ትን የፋይናንስ ኢሹ እንዴት እንደሚያደርግ ማወቅ ቢችል በጣም ብዙ ቢዝነሶች ቶሎ መሄድ ይችላሉ የስታርታፕ እንትኑ ካፒታሉን ብቻ አይደለም ቢዝነስን ራሱ እንዴት ረን እንደምታደርገው እና የፋይናንሻል ሴክተርስ ደግሞ እንዴት አድርገው አብሮ ኢንተግሬት ሊያደርግ እንደሚችል በደንብ አንደርስታንድ ብታደርገው ምርጥ ምርጥ ሀሳብ እንድታስብ ሁሉ ያስችላል ትችላለ በደብ ማሰብ ትንሽ እሱ ነው ሀሳብ ማለት በሆነ ያለ ቃ ውስጥ ለማስረዳት ይከብዳሉ ኦስ ስነ የሚለኝ ይዜ በ የሆነ ያህል መናገር ምንችለውን ነገር ታስረዳ የምችለው ነገር ካለ እንዴት ነው ማይክሮ ፋይናንሶች እንዴት ኦፕሬት ያደረጋሉ ማን ነው ከነሱ ጋር አሁን ስታርታፖች ከነሱ ጋር አብረው መስራት ይችላሉ ወይ አብረው ለመስራት ምን ያስፈልጋቸዋል የሚሉትን ነገሮች በጣም ወደው ወሬ ነው ይዘ ማይሮፋይናንስ እና የፋይናንሻል እንትን የባንኪንጎችን ብዙ ትላላልኳቸው እንትኑ ተመሳሳይ ነው ለ የኦፕሬሽን እንትኑ ግዲ የማይክሮፋይናንስ አሁን በጣም መስራት የሚችል እንትን ነው በጣም ኢንተረስቲንግ እና ደግሞ የበጣም ብዙ ሰዎችንም ችግር ደግሞ ማቃለል የሚችል ሴክተር ነው የነበረው ማለት ነው ላይክ በጣም ብዙ ሙከራዎች አሉ ግን ሙከራዎቹ በተለይ የመጀመሪያ ታይም ላይ ማይክሮፋይናንስ ተብሎ አሁን እኛ ሲመሰረት ወደ አምስት ምና ማይክሮ ነው የነበሩት አማራ ብድና ቁጠባ ኦሮሚያ ደደቢት የሚባላል ትግራይ ላይ ንድ ደቡብ ላይ ደግሞ ኦሞ ማይክሮፋይናንስ ፋይናንስ የሚባል ነበረ እነኛ አምስቱ ምናምን ነገር ነበር የጀመሩት ከዛ በኋላ ስቴቶ እንዲሆኑ ደግሞ አሉ ሌሎችም ማለት ነው ሱማሌ ላይ አፋርም እንደዚህ እንደዚህ ሶ እነሱ ልክ ሲመጡ ሞዴሉ ሞስትሊ ከዚህ ከኤያ ማይሮፋይናንስ ዛ ኤያ ኬቪ ነው እንትን የተባለው በደንብ ዚ ነው የመሰለ የጀመረው ማይሮፋይናንስ አንድ ፕሮፌሰር መሐመድ ዩኑስ እንደዚህ ዩኒስ ዩሱፍ የሚባለ አንድ የፕሮፌሰር ናቸው እና የኢኮኖሚስት ናቸው አዲስ አይነት ሞዴል ፈለጉ ማለት ነው ለፋይናንስ ፋይናንስ ለማድረግ ባንኮቹ አያበድሩም ለንትን ለአብዛኛው ለአብዛኛው ለትንንሾቹ አያበድሩም ብሩ ግን የሚሰበሰበው ከነሱ ነው ምናምን ነገር ምድ ያደረጉት ልክዛ ዩኒቨርሲቲ አካባቢ ላይ ያሉ እንዲ ጉሊት ምናምን የምንለዋላ እንደዛ የሚሰሩ ሰዎች ነበሩ ና ለእነሱ ሰዎች አንድ አራት አምስት አድርገቸው የሆነ ብር ሰጧቸው ማለት ነው ከዛ ሸቅሉበት ሪተርኑ ለእኔ ታመጣላቸው አይነት አሏቸው ማለትነ ወርክ አደረገ ንን እሱን በላርጀር ስኬል ያደረጉት ምን ባንክ ነው የሚባለው ጉርማን ጎልድማን ርሰምቲንግ ስሙን ጠፋብኝ እንደዚህ የሚባል እንተናለ አለ የሳቸው ማለት ነው እሱ ሞዴል ነው ግት ዱፕሊኬት የተደረገው ማለት ነው በአለም ላይ እዚህ መተው ማይሮ ፋይናንሶች ልክ ሲጀመር በነ በስቴት ወንድ በሆኑት የአዲስ አበባ አዲስ ብድርና ቁጠባንም ጨምሮ ማለት ነው የግሩፕ ሎን በሚል ነው ስለዚህ ግሩፕ ሎን ምንድ ነው አራት አምስት ትሆናል አንተ አንድ ላይ አንተ ለሱ እሱ ለሱ እሱ ለእኔ ምናምን እንትን ይሆናል ዋስ ይሆናል ማለት ነው እርስ በርሳችን ዋስ እንሆናለን ከዛ በኋላ ብድር እንበደራለን ማለት ነው ያበድረናል ስለዚህ አንተ አልከፍልን ብትል እሱን ይዘዋለሁ ማለት ነው እሱ ይመጣና አንተን ያስጨንቃል ማለት ነው ብትል እንደዚህ ስለዚህ ብሩ ሴፍ ነው የሚሆነ ይሄ ትረስትድ የሆነ እንትን ነው የሚሆነው ማለት ነው ሶሻል ቦንድ ይፈጥራል በተበዳሪዎቹ መካከል ይጠባበቃሉ ማለት ነው እና ይሄ እንትን ሚኒንጉ በጣም ብዙ ነው ይዘ ሰዎቹ ለምሳሌ ሴም ሴክተር ላይ ከሆነ ያሉት ለምሳሌ አሁን ሸማኔ ቢሆኑ ሰዎች አሁን አንድ ላይ ሲሰሩ ይሄኛው ሰውዬ ካልከፈለ እነሱም እንደሚጠይቁ ስለሚያውቁ የሽመና ስራው ላይ ሁሉ ሰው ጎበዝ እንዲሆን ያደርጉታል የተበደረውን ብር እንዲመልስ ማለት ነው ካልመለሰ ትከፍላለ ይ ሰው ዚ አንድ ላይ የሆናችሁት ዲዛኛው ማለት ይመጣ ይችላል ዛትፋር ነው ሊሄድ የሚችለው ደረጃ ማለት ከገንዘብ ከማቅረብም ያለፈ ነው በጣም ከኦፕሬት እንድትሰራ ሁሉ ያበረታታል ሶ ይህ አይነት ሞዴል የነበረው በጣም ኢፌክቲቭ ነው የነበረው ወይ ባንክና ያልተመለሰ ብድር ማለት ነው የዲፎልት በጣም ያለ ነው ዝቅ ያለ ያ ገጠር አካባቢ ስለነበር መጀመሪያ ላይ የተጀመረው ገበሬዎች ገበሬ ነው በጣም ነው እና በጣም ታማኝ ናቸው በጊዜያቸው ነው የሚመልሱት ይሄ የስምም ደግሞ ይሹ ስላለ ስም አለ አልከፈልክ ብድሮን ያልከፈለ ሰው ነው የምትባለው ይሄ ይሄ ሁሉ ይሾች ሆኖ በጣም በጣም ቶሎ ሰክሲድ እንዲያደረጉ አርጓቸዋል ማይክሮ ፋይናንሶች ማለት ነው እኛ ሀገር ላይ ዜን የፕራይቬት ሴክተሩም ደግሞ ተፈቀደለት ማለት ነው መጀመሪያ የተፈቀደ ነበረ መንግስት የመንግስት ነው የተመሰረተ የነበረው የፕራይቬቶቹ ደግሞ ልክ ሲገቡ በጣም ምርጥ ነው ደግሞ የሆነው እሱም ማለት ነው ግን ችግሩ የነበረው ኤግዛክትል ዱፕሊኬት ነው ያደረጉት ያኛውን እና ለአዲስ አይነት ኢኖቬሽን ምናምን ብዙ እንትን አልነበረም ከዛ ግን የሌሎች አይነት የብድር ፕሮዳክቶች መጡ ኢንዲቪሊ በግልህ መበደር የምትችልበት እንዲ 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 እያለ አሁን ላይ በጣም ብዙ አይነት ብዙ ስድስት አርባ ሰባት ማይክሮፋይናንስ አለ አሁን አዳዲስ ደግሞ እየተመሰረቱ ያሉ ማይክሮ ፋይናንሶች አሉ ስ ሪ ኢንተረስቲንግ ማለት ነው ግን ችግሩ አሁን አሁን ላይ ደግሞ ግን ምን እየሆነ ነው የመጣው በተለይ ይሄ አነስተኛና ጥቃቅን የሚባሉ ቢዝነሶች ላይ የፋይናንስ ሶርሱ ከባንክ ሳይሆን ከነኝ ተቋማት እንዲሆን ነበር ኤክስፔክት የሚደረገው እዚህ ሌቭል ላይ ያለ የአነስተኛና ጥቃቅን ሌቭል ላይ ያሉ ተቋማት ተቋማት እንትኖች ደግሞ ለኮላትራል ወደ አይኖራቸውም አይኖራቸው ስለዚህ እነሱን በደንብ እንዲያበረታታ ነበር ኤክስፔክት ሲደረግ የነበረው ግን አሁን እሱ የማይሆንበት ደረጃ ላይ የመጣ ይመስለኛል ኮላትራል ይጠይቃል እኮ እነሱ ስላላዋጣቸው ነው እንደዛ ኮላትራል መጠቅ የጀመሩት ዲፎልት ሬቱም ትንሽ አነስተኛ ከሆነ ከተማ ላይ ዲፎልት ትንሽ ይጨምራል ከገጠር አንጻር ማለት ነው ግን ግን ደግሞ ለሱም የሆነ ሚቲጌሽን ግን ያስፈልግ ነበረ ኢፊትስ ቢዝነስ የሆነ ሚቲጌሽን አዘጋጅተ ሰዎች እንዴት ነው በደንብ መበደር የሚችሉት ሚኒንግፉል የሆነ ብር ማለት ነው አስር ሺ ሀያ ሺ ብር በደሞዝ ምናምን ትበደር ትችላለ አሁን የደሞዝ ዋስትና ምናምን ኖሮል ማለት ነው ግን ምን ለስታርታፕ ሌላው እንትናቸውን ሪስኩን ባላንስ ለማድረግ የኢንትረስት ሬቱ ትንሽ ከፍ ይላል

ይሆን ያሉን አያበዱኝም ያንን ኮንትራት ይዞ ከዛ ግን አሁን ችግሩ መመሰለ ኮንትራቱን አንተ ሰክሲድ አደረግ ተሳካልህና ጨረስ ካቀረብክ ምናምን ነገር አልከፍልም ብትል እስከዛ ኮላተራል ዝኮ ባይዘዌ አልከፍልን ብትል ኮላተራሉ ያወጣትን ብር ይተካልኛ ያለው ነገር እየው ግን ይሄ ለቢዝነስ ግን ምርጥ ነበር አሁን ያንተ ማለት

ላሄድ ይችላል ሰውየው ምክንያቱም መነሻ ላይ የደገፈ ህንትን ነው ለብሩ የሰዎች ስለሆነ ናሽናል ባንክም ነው አክ የሚከለክለው እንደ አይነት ነገሮችን የሚከለክል ምክንያቱም የሰዎች የገንዘብ ነው ሼር ነው ወይ ደግሞ በሴቪንግ የተሰበሰበ ገንዘብ ነው ስለዚህ እሱን ብር አውጥተ ለሰንበዲ ስታበድረው ብሩም እንደሚመለስ እርግጠኛ መኮን መቻል አለበት ከዛ አንጻር ነው ሬጉሌሽኖቹ የሚሆኑት ግን ይሄንን እንዴት አድርገ እንደምታስተካክለው እንደምታሻሽለው እና እንዴት ሚቲጌት እንደምታደርግ ግን አይዲያ ይዘህ የምትመጣ ከሆነ በጣም ብዙ ነገር መቀየር ይችላል ወደ ጥያቄ ወደ ቅድሙ አብረን ስናመጣ ሆነ ወደ ስታርታፑ ምናምን ነገር ስታርታፕ ላይ አይዲያ ነው ያለ አይዲያ የመቶ ሚሊዮን ብር አይዲያ ሊሆን ይችላል ኢምፕሊመንት ቢደረግ መቶ ሚሊየን ብር ዝን ርስ ርስ ምናምን ልታመጣት ትችላለ አሁን ግን የሚያስፈልግ ምናልባት አምስት ሺህ ብር ሊሆን ይችላል ወይ ሶስት መቶ ሺህ ብር ምናምን ሊሆን ይችላል የሶስት መቶ ሺህ ብር ግን ኮላተራል የለህም ይሄንን ሚቲጌት ሊያደርግ የሚችል ሀሳብ ይዘህ የምትመጣ ከሆነ ን ማይሮፋይናንስ ራሱ ኦፕሬት እያደረግ ነው እንት ማድረግ ትችላል ታገኝበታልበጣም በጣም በጣም ማይሮፋይናንስ ራሱ ውጤታማ መሆን ይችላል አንዳንድ ጊዜ ደፋር መሆን ነው ደፋር መሆን ነው በሰው በር ደፋር መሆን ትንሽ ሊከብድ ቢችልም ግን ኢፍ ዩ ኮንቪንስ ሼርሆልደርስ ቦርድ ናሽናል ባንክ በጣም ትችላለን እዛ ድረስ ይሄዳል ማለት ነው ናሽናል ባንክም አፕሩቭ ማድረግ አለበትማድረግ አለበት ኒ ሎን እንደዛ ነው አለ ፕሮዳክት ኒ ሎን ፕሮሰሲንግ ላይ ናሽናል ባንክ አይገባም አይገባ ፕሮሰሱ ላይ አንተ ለምሳሌ ትበደር ስትል ናሽናል ባንክ ምትን አያደርግም ምናልባት ይሄ ከክሬዲት ስትሪ ጋ አሁን ቅርብ ጊዜ የተጀመረ ነገር አለ ይሄ ሰው የሌላ ቦታ ላይ ተበድሯለ የሚ በስተጀርባ ቼክ ያደርጉታል ብይ ነው ያሰብኩት ለምንደሆን ታቃለህ ይ ለምሳሌ ከሆነ መቶ ሺህ ብሮች በላይ ሲሆን ምን ፍላግ ይደረግ የለ ብሔራዊ ባንክ ጋር እሱ እንደዛ እንደሚደረገው አንተም የሆነ ብር ብትበደር እነሱ ሬጊሌሽኖቹ ሚት ያደርጋል እኛ ላናቅ እንችላለን አሁን እንደ ተበዳሪ ላናቅ እንችላለን ግን በስተጀርባ ቢሃይንድ ሲንስ እነዛ ዲዲሊጀንሶች ይኖራሉ ብዬ ገምቼ ነው ዲዲሊጀንሱ ግን ለምንድን ነው መሰለን ኢንስቲትሽኑ ነው ማይክሮ ፋይናንሱ ለሱ እንትን ሲል ይሄ ብር ብሰጠው ያጓጠኛ ላያጓጠኝ የሚለው ለማድረግ ሲፈልግ ናሽናል ባንክ የክሬዲት ሂስትሪ የሚታይበት እንትን አለ ክሬዲት ሪፈረንስ ቢሮ የሚባላለ እንትን እዛ ናሽናል ባንክ ላይ ስለዚህ እነሱ እንዳልከው ቢሃይንድ ዘሲን ይልኩታል እንትንህ ስለዚህ ሌላ ባንክ ላይ ይሄ ሰው እየተበድሯል ወይ ያልከፈለው ብር አለ ወይ ዲፎልት አለበት ወይምና የሚለውን ያያሉ ማለት ነው እሱ እንዳት አግኝቶ አንተን አበድርሃለሁ አላበድርህም ይህን ያክል ነው ብር ምሰጥም የሚለውን ሊሊህ ይችላል ግን ቅድም ናሽናል ባንክ ኢንተርቪን ያደረጋል ምድ ላይ ፕሮዳክት ላይ ግን ኢንተርቪን ያደረጋል ፕሮዳክት ማለት የብድር አይነት ለምሳሌ የኮንሰምሽን ሎን የሚባል ካለ የአግሪካልቸር ሎን የሚባል ካለ ይሄንን ሎን ልሰራ ነው የኢንተረስት ይሄን ያክል ነው የሚከፈልበት ጊዜ ይሄ ነው ለዚህ የምጠይቀው ኮላትራል ይሄን ያክል ነው ምናም ብለህ ታስገባለ ናሽናል ባንክ ከዛ እነሱ ይፈቅዱልሃል አይነት ነገር ስለዚህ ለስታርታፑም ደግሞ እንደዚህ አይነት የፕሮዳክት አይነት ደግሞ ልታመጣ ትችላል እንዲ እንዲ አይነት ፕሮዳክት አለኝ ይህንን ፕሮዳክት የማበድረው እንዲ እንዲ አይነት አይዲያ ላላቸው ሰዎች ነው አይዲያውን ደግሞ ኢቫሉዌት የማደርገው ወይ እንደ መያዣ የምንጠቀመው የኮፒራይታቸውን ወይ ነው ፓተንት ራይታቸውን ወይም ደግሞ ሌላ ነገሩን ወይም ደግሞ እኔ ባለኝ የቢዝነስ ዲቨሎፕመንት ቲም የቢዝነሱን አዋጭነት አይቸዋለው ስለዚህ ይሄን ያክል ብር ብሰጠው ያለ ኮላተራል ሰውየው ሊመልስ ይችላል ምናምን ብለ ኮንቪንስ የምታደርግ ከሆነ ዋይኖት በጣም ይሰራል እንዲህ ግን ካላደረግ በስተቀረ ስታርታቡን እንትን አታደርገው ኢንተረስት ሬታችሁ እንደዚህ ማይክሮ ፋይናንሶች ኢንተረስት ሬታችሁ ብዙ ነው ይባላል ቅድም ስንል እንደነበረው ማለት ነው የዲፎልት ቢበላሽ ትን ለማድረግ ሪስኩን ለመቀነስ ትርስሬታቸውን ትንሽ እንትን ያደርጋሉ ከፍ ያደርጋሉ ምናምን አለ መሰለኛው ምናምን በሽ ነው ሀያ ምናምን ነው አሁን በእርግጥ ናሽናል ባንክ ከልክሏል የፍላት የሚባል ነበረ ድሮ ፍላት ንትስ ሁለት አይነት ነው እና የፍላት የፍላት ማለት አስር ሺ ብር ከተበደርግ ቴንፐርሰንት ነው ወለዱ ከተባለ አንድ ሺህ ብር ነው የምትከፍለው በቃ ኮምፓውንድ አያደርግም የአሁን ግን የዲክላይኒንጉ ምንድን ነው አስገዳጅ ነው አሁን አዲስ ብድር ከዚህ በኋላ ላይ ቆይት ያለ ነገሩ ከምናምን አልፎታል ልክ ብድር ሲሰጥ ከከፈልክ የከፈልከው ላይ ነው ኔክስት ኢንተረስቱ እየተሰራ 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 ርሊ ከከፈልክ ኢንተረስት ሬቱ ይቀንሳል ቶሎ የምትጨርስ ከሆነ ማለት ነው እንደዚህ አይነት እንትን አለው ያን አይነት ነገር ያደርጋሉ ግን አሁን ሌሎች ግን አሉ አሁን ይሄ ሴቪንግ ን ክሬዲት ኮፕሬቲቭስ ደግሞ የሚባሉ የብድር ቁጠባ ምናምን ህብረት ማህበራት ሁን ምንድነው አዋጭ አሚጎስ የሚባሉ አሉ አሁን ማይክሮ ፋይናንስ ነው የሚባሉት ሴቪንግ ን ክሬዲት ብሩን አንተ ተበዳሪ ለመሆን ቤ ሜምበር ኦፍ የካምፓኒው የድርጅቱ ድርሻ መሆን አለብ ስለዚህ የተቀመጠ ሼር አለ እሱን ሼር ገዝተ ነው እንትን ሳይሆን ባለ ሼር ብዛት ሳይሆን በቆጠብ ከውልክ ሁ ሚኒመም እንትን አላቸው ለምሳሌ አ ሼር ከሆነ ሚኒመም የምትገዛው አስርም ገዛ መቶም ገዛ እንትኑ የሚያደርገው ኢንተረስት ላይ ነው ዲቪደንድ ሲከፈል ባተረፍከው ልክ ልክ ታገኛለ ስትበደር ግን የሚሆነው ምንድን ነው ለምሳሌ አንድ ሶስተኛ ማስቀመጥ አለብህ የምትባል ከሆነ ብር ለመበደር መቶ ብር ታስቀምጣለ መቶ ብሩን ደግሞ ዝን ሲክስ መንዝ ነው ማስቀመጥ ያለብ ምናምን ይልል ን ብሩን ያበድረል ማለት ነው ኢንተረስት ሬቱ ይሄ ከማይሮፋይናንስ ትንሽ ቀነስ ይላል ግን እነሱም ደግሞ የሚሰሩት ቢዝነስ ምንድነው ለምሳሌ የአንተ መቶ ሺህ ብር ሴቪንግ ላይ ነው የሚቀመጠው ሴቪንግ ላይ ይቀመጣል የሴቪንግ ኢንተረስት ሬት ነው የሚሰጥህ ሶ ያቺን ብር ደግሞ እንደ ሎን ደግሞ ተቆጥራ ኢንተረስት ይጣልበታል ምናምን ነገር ግን ምንድን ነው ሲሆን ዲቪደንዱ ራሱ አንተ ጋር ይመጣል ማይሮፋይናንስ ሲሆን ግን ዲቪደንዱ ለሼርሆልደርስ ነው የሚሆን እድር የትኛው ሳኮ ነው ሳኮ ናይስ ባይዘ ወይ ለአሁን ማይሮፋይናንስም ላይ እንትን አለ ለምሳሌ ስትሆን የማይሮፋይናንስ ታክስ አይደረጉም ፕሮፊታቸው ታክስ አይደረግም ባንክ ለምሳሌ ከፕሮፊቱ ላይ ታክስ ይከፍሉ የለ ማሮፋይናንስ አይደረግምሮልደሮች አይደረግም

እዛው ልመልሰው ብትል ራሱ ታክስ ይደረጋል ሌላውን ለስታርታፕ ግን አሁን ናይስ ነገር ደግሞ የሚሆነ ቆንጆ ነው ብዬ ማስበው እነኝን ካምፓኒዎች ራሱ ፎር ወደ ማድረግ ሙሉ ግን ማሰብ ጥሩ ሊሆን ይችላል ማይክሮ ፋይናንስ ማቋቋም ጠይቅ ነበር ወደዛ ልመጣ ነበር ጠይቀኝ ለምን ለምን አናቋቁም ለማቋቋም የሚያስፈልገን ነገር የመጀመሪያው ነገር መነሳሳት ነው ነው የሚፈልገው ማለት በጣም ቆንጆ ነገር ነው በተለይ ጥሩ ሞዴል ደግሞ ይዘህ የምትመጣ ከሆነ እና የናሽናል ባንክ ሪኳርመንት ሚት ምታረግ የናሽናል ባንክ ሪኳርመንት እኳ በጣም ግልጽ ነው ግልጽ ነው በቃ ማለት ይታወቃሉ በሬጉሌሽን የተቀመጠ ነገር አለ እሱን ሚት የምታደርግ ከሆነ እስኪ ከምናቃቸው ነገሮች ላይ

አንተ ማሰት ጀምር እነአንድ ሶስተኛው ማስቀመጥ አለብህአንተ ለምሳ እኛ አሁን እንደዚህ ከሆነ ሄደን ከሆነ እንትን የምናደርገው አፕሊኬሽን የምናደርገው አንድ ሶስት ስቴፕ ነው ያለው ፕሪ አፕሊኬሽን ፌዝ የሚባላል ፕሪ አፕሊኬሽን ፌዝ ላይ ሄደ ስም ታወጣለ ከሚኒስትሪ ኦፍ ትሬድ ከዛ በኋላ ደግሞ ሜምበሮችህን ከአምስት ሰው በላይ መሆን መቻል አለበት እንደዚህ ታደርጋለ ሰው የፕሮጀክት ማኔጀር ፕሮጀክት ፌዝ ስለሆነ የፕሮጀክት ማኔጀር ትሾም አለ ይሄንን በቃለ ጉባኤ ትይዝ እና ናሽናል ባንክ ትሄዳለ ሶ ናሽናል ባንክ ትሄዳለ እሱን ያየዋል ናሽናል ባንክ ከዛ በኋላ ፕሮፖዛል ምናምን ይጠይቀዋል ልክ እሱን ካደረጉ በኋላ አካውንት ይከፍቱልል የብሎክድ አካውንት ና የሰርቪስ ቻርጅ አካውንት ማለት ነው የብሎክድ አካውንቱ ምንድን ነው ር የተሸጠው ር እንዳታወጣው እሱን እዛ ብሎክድ አካውንት ውስጥ ነው ገንዘቡ ተስገባው ማለት ነው ደግሞ የስራ ማስኬጃ ደግሞ ተበል አምስት ፐርሰንት ነው ለአንተ ለአደራጆቹ ኤክስፔንሳቸውን ከቨር እንዲያደርጉበት ነው ይደረጋል በኋላ ብሩን ማለት ነው ያቺን ብር እዛ አስገባት የቢሮ ኪራይ ምናም ምናምን የፕሮጀክት ማኔጀሮችን የፕሮጀክት ገንዘብ ኤክስፔንስ ማለት ዋንስ ይሄ የተከፈለ ካፒታሉ አይ ቲንክ 25 ነው የሚሆነው አንድ ሶስተኛው ወይ አንድ አራተኛው ልክ እሱ ሪች ሲያደርግ ማይክሮ ፋይናንሱን ሼር መሸጥ የምችለው ልክ ብሎክድ አካውንቱና አንትኑ ሲከፈትልህ ያን ታይም ላይ ሼር መሸጥ ትችላል ስለዚህ ሼርህን አናውን ሲያስደረግ ሞዴልህ ምናምን እያስተዋወክ መሸጥ ትችላለ ማለት ነው ሶሱን ልክ ሪች ስታደርግ የተከፈለ ካፒታሉን ስታሟላ ኦሬሽን ትጀምራለ ማለት ነው ኦፕሬሽን ጀመርክ ማለት ሴቪንግ ኮሌክት ማድረግ ትችላለ ብድር ምናምን ነገር ከባንኮች ጋር ዲ ላይ እያደረግ አለው ሲሆን እርግጠኛ አይደለውም በየፐርሰንት ላይ ባንኮች ካላቸው አመታዊ ከሚያበድሩት ብድር ይሄ ለስሞል ምናምን ተቋማትስሞንድ ሚዲየም ቢዝነስ ለኤስኤሚዎች በሚሆን አይነት መልኩ ማበደር አለባቸው የሚል እንትን አለው ናሽናል ባንክ ስለዚህ ያቺን ያክል ብር ድርሻ ቀጥታ ከግለሰቦቹ ጋር ከማድረግ እነሱ የማድረግ ነገር አላቸውሞር ሊያብል ነው በጣም ሴፍ ነው ምናምን ነገር ስለዚህ ያቺን ያገኛሉ እነሱ ያቺን ብር ትንሽን ተረስትሬቷን ጨምር አድርገውባት ያበድራሉ ማለት ነው ስለዚህ እንዲሁ ስታስበው በጣም ምንተን ይመስላል እንጂ ወዝ ክሊር የሆነ ፕሮዳክት ምናምን ይዘ ብትገባ ማይክሮፋይናንስ መመስረት ስ ቬሪ ቬሪ ጉድ ማለት ነው ለኢንቨስት ለሚያደርጉትም ሰዎች ኢዝ ናይስ ማለት በጣም ሴፍ ኢንቨስትመንት ነው ብሩን ዝም ብለ እንደፈለግ አተወጠ ናሽናል ባንክ ኦልዌዝ ዜር እንዲያየ ማለት ነው ሪፖርት ታደረጋለ ሁልጊዜ ምናምን ዛቱ ሰ ክሻ የፋይናንሽል ኢንስቲቱሽንስ ኢትዮጵያ ሰክሲድ ያደረጉት የናሽናል ባንክ ሬጉሌሽን በጣም ሲሪስ ነው ምን ያህል ማይክሮ ፋይናንሶች አሉ በጣም ትንሽ ነው ደግሞ አንደር ፎርሜሽን ላይ ያሉ በጣም በጣም ብዙ ናቸው ፌል አሉ? እስሁን አይ የሚንገራ የሚንገራገጩ ምናምን አሉ ብዙ እንትን የማያደርጉ ግን ፌል ያደረገ የለም ግን በጣም መጥተው ደግሞ በጣም የሚገርም እንትን ያደረጉ አሉ የሚገርም ካሽ ኮሌክት ያደረጉ ትንሽ ዬ ሞዴሏን የተቀየረው ለወጥ ያለው ኦልሞስት ሌሎቹ ማይክሮፋይናንሶች የነበራቸውን ሰርቪስ ግን ቋንቋውን ነው የቀየሩት አንድ ማቀውን ማይክሮን ፋይናንስ አለ ር ቤተልሴል ማድረግ ቻሉ በቃ ቻሉ ላት ሴ ቆንጆ ያደረጉና ቃሉ ና የቀየሩት ማለት ነው ሌሎቹ እኛም አለን እንኮ ይለዋል ግን ማን ይሰማል ይሄኛ የጀመረው ሁሉ እስኪ መስል ድረስ ማለት ነው በጣም ነው ስካይ ሮኬት በለው በንትን ስታንዳርድ በኢትዮጵያ ማይክሮ ፋይናንስ ሌቭል ቶሎ ብሎ ሽታውት ነው ያደረጉት ስታርታፑም ላይ እንደዚህ እኔ አሁን ቅድም በኋላም ላይ መጣበት ከዚህ ከኛ ከትራንስፖርት ምጋ ምናምን ያያያዝ ነው ነገር ጋራ የፋይናንስ ፋይናንስ ፕሮቫይድ የሚያደርግልህን ማይክሮ ፋይናንስ ካደረከው ከዛ አንተ የምታስባትን አይዲያ ኢምፕሊመንት ለማድረግ ሶርስ ኦፍ ካሹ ማይክሮ ይሆናል ማለት ነው ኢቨን አድሬስ የምታረጋቸው ሰዎች እንዲበደሩ ወደ አንተ ማይክሮ እንዲመጡ ማድረግ ትችላለ ይሄ ቅድም ፕሮዳክት ነው ማለት ነው ፕሮዳክትን በጣም ክሊር አድርገው ኢንትረስት ሬቱ ምኑ ምኑ ቆንጆ ካደረከው ከዛ በኋላ የሼር ሆልደሮቹ ስታርታፕ ላይ ያሉ ሰዎች ከሆኑ ለነሱ ለሚያቀርቡት አይዲያ ሚት የሚያደርግ ወይም ደግሞ ያንን ሀሳብ ሊገዙ የሚፈልጉ ሰዎች ሪኳር ለእነሱ የሚስማማ አይነት ፕሮዳክት ማለት ነው ለእነሱ የሚስማማ አይነት ፕሮዳክትን የምትፈጥር ከሆነ ብሩም እንዳይባክን ማለት ነው ያለመመለስ ስጋት እንዳይኖረው ምናም ሞዴሎችን ዲዛይን የምታደርግ ከሆነ በጣም ብዙ ስታርታፖች ሰዎችን አሳታፊ ማድረግ የሚፈልጉ ስታርታፖች ስለ ሶርስ ኦፍ ፋይናንስ ያስቡ አንተ ማይክሮ ፋይናንስ ጋር ይመጣሉ ማለት ነው ሲሆን ሲሆን ወደ ባንክ ብታሳድገው ጥሩ ሊሆን ይችላል ግን ያው ካፒታሉ ትንሽ ከፍ ያለ ስለሆነ አሁን ማይክሮ ፋይናንስ ግን ይቻላል ምንድን ያኛው ማይክሮ ፋይናንስ ላይ የት ነገር በጣም ያደረገችው ማይክሮ ፋይናንስ ምን አድርገው ነው

ቁጠባ ማድረግ አለብ ይልል ፐርሰንት ይልል ለምሳሌ መ ብር የምትበደር ከሆነ 1 ፐርሰንቷን ሴቪንግ አድርገ ነው የምታስቀምጠው ይሄ ኮምፐልሰሪ ሴቪንግ ይባላል ኢንትረስት ሬት አለው ሰባት ፐርሰንትም ስምት ፐርሰንትም ይሰጡሃል አንድ ሌላ ደግሞ ኖርማል የቮለንትሪ ሴቪንግ የፍቃደኝነት ቁጠባ የሚባል ደግሞ አለ እሱ ኒታይም ዩዝ ድሮ የምታደርገው የኮምፐልሰሪውን ብድሩ እስከሚያልቅ ድረስ ማውጣት አትችልም ኮምፐልሰሪውን ማለት ነው የብድሩ መያዣ ስለሆነ ማለት ነው ግን ቴን ፐርሰንት ብቻ እኮ አነስተኛ ብድሮች ሲሆኑ ያለ ኮላተራልም አስሩም ፐርሰንትም ይችላሉ አንዳንድ ጊዜ ደግሞ ኮላተራል ራሱ አምጥተ ስቲል ኮምፐልሰሪ ደግሞ ሴቪንግም ደግሞ ሊያስቆጥቡም ይችላሉ ግን የእነሱ ካሽ የሚሰበስቡበት ሚንስ ስለሆነ የኮምፒተር ሴቪንጉ እንደዛ እንትን ያደርግ ብድሩ እስከሚያልቅ ድረስ እንትን አያደርጉ ሌላው ቮለንተሪ ሴቪንግ ና ኒታ የምታወጣው ሴቪንግ ማለት ነው እሱም ኢንተረስት ሬቱ ኖርማል ኢንተረስት ሬት ነው ፊክስድ ታይም ዲፖዚት ግን የሚባለው ለምሳሌ ዛሬ አንተ አስቀምጠህ ለአስራ ሁለት ወር ነው ማስቀምጠው ትላለ ከዛ በኋላ ኦኬ ብለው ኒጎሽት ነው የምታደረገው ከማይክሮ ፋይናንሱ ጋር ለምሳሌ አስራ ሶስት ፐርሰንት ሊሰጥ ይችላል ኢንተረስት ሬት አስራ አራት ፐርሰንት ኢንተረስት ሬት ይችላል የኖርማሉ ግን ስምንት ፐርሰንት ሊሆን ይችላል ሶ ባንኮች ጋር እንዳለው ማለት ነው አላቸው ፊክስ ጋር ያ ስለዚህ እስከ አመት ድረስ ግን ብሩን አታውጣው ስእስከ አመት ድረስ ኢንተረስቱን ፊክስድ ማለት ነው ግን ስለማያወጣም ነው ነገሩ ኢንተረስቱን ሶ ይሄ አሁን በጣም ቡም ያደረገው ያደረገው ማስታወቂያው ሁሉ ይሄ ነው በአመት ይሄን ያክል ብር አስቀምጡ ይሄን ያክል ብር ትወስዳላችሁ

ስለዚህ በጣም ባጠረ ጊዜ ተናደረጉ ማለት ነው የጋራ ትራንስፖርት ላይ ሰዎች የራሳቸውን አርባ ሰዎች አንድ አካባቢ የሚኖሩ ሰዎች አንድ ላይ ተሰብስበው እሱ ቢነግር አይሻል አሁ ነው መኪና ዋቶ ይገዛሉ ነው የሚለው እና ቲንክ ፕሬዘንቴሽን ላይ የሰማሁት ነገር የማይክሮ ፋይናንስ ምና ብላ አንስተ ነው ያገናኘው ያ ሶ ምንድን ነው የሚሆነው ስለዚህ ወደ በጋራ ትራንስፖርት ገባው ማለት ነውእሱን ከእሷ እሱን በደንብ ከዛ እንዴት ማይክሮ ፋይናንሶቹ ደግሞ እዛ ውስጥ ፊት እንደሚያደርጉት አስረዳናለ በተለያየ አንገል ማለት እሺ ከዛ ግን ላይ አንድ ልጨምርላችሁ ና ብለን እሺ እና ላይ አይዘል ነው ወይስ እንዴት ይሻላል የ የሚባሉት ደግሞ ፎርም ለማድረግ በዛው ስታርታፕ ላይ ያሉ ሰዎች የፋይናንስ ነገራቸውን ወደ ፋይናንስ ለመግባትም አሪፍ የሳኮ ደግሞ ነው የሚሆነው ሰው መሆን ከስራች ሰዎች አንድ ላይ ተሰበሰባለ አይዲህን ምናምን ሚኒመም መምስረቻ ካፒታል ራሱ የለውም አሁን ላይ እስካሁን ድስ ማለት ነው እና ሬጉሌት የሚደረገው በናሽናል ባንክ አይደለም እስሁን ድስየፌደራል ህብረተሰር ኤጀንሲ የሚባላልሰርንሽን ኢንስቲቱሽን ነው ነው ስፕሊት ያደረጋል ወደ ይሄ ወደ ክፍለ ከተማ ወረዳ ምናም ብሎ እንደዚህ ስፕሊት ያደርጋል ስትመሰረትም ከወረዳ ምናምን ነው ልትጀምር የምትችለው ማለት ነው ስለዚህ መቶ ሀምሳ ሰው ሆነ ትንንሽ ብር ታጋጭ ያለ ከዛ በኋላ ሴቪንግን ኮሌክት አድርገ ምናምን ነገር ፎርም ማድረግ ትችላለ ማለት ነው ሲሪየስ የሆነ ሬጉሌሽን ምናምንም ነው አስገዳጅ አደለም እንደ ማይክሮ ፋይናንስ እንተን አይደለም በጣም ሲሪየስ አደለም ነገር ማለት ነው ግን ይሄ ኮፕሬቲቭ ኤጀንሲዎቹን ግን በጣም ይከታተሉል ክ ግን ለመመስረት ግን በጣም ሲምፕል ነው ሰብሰብ ብለ ነው ቶሎ ቶሎ ብለ ፎርም የምታደርገው ማለት ነው እና የፈለገ ቁጥሩ ከፍ ያለ ቢሆንም እንትኑ ለምሳሌ አንተ የገዛኸው ሼር መጠን በጣም ከፍም ቢል የሚኖር ቮት ዋን ቮት ነው ከማይክሮፋይናንስ የሚለየው እሱ ነው ማይክሮፋይናንስ ላይ በገዛኸው በሼር ልቅ ቮት ይኖራል ያው ላይ ግን ለምን የድርጅቱን ሀያ ፐርሰንት ሰላሳ ፐርሰንት አትገዛም ቦታለው አንድ ሰው መግዛት የሚችለው ከመቶ ሀምሳ ሰዎች ውስጥ ማለት እኩልኩል ብናካፍላቸው ሆነ ሚደርሳቸውእንተን የለው ሊሚት የለው ሊሚት የለው መግዛት ትችላለ ሼር በምትፈልገው ልክ ማለት ነው ፎርም ስታደርግ ግን ምንድነው ት ግን ት ራይት ዋንይሄ ደግሞ በጣም ፌር ዲስትሪቢሽን እንዲኖረውም ያደርጋል እና አብሮ ለማድረግም በጣም ጥሩ ይመስለኛል የኮፕሬቲቭ ማለት ነው እና ይሄንን ደግሞ ዲጂታላይዝ እያደረግከው ደግሞ የምትመጣ ከሆነ የሳኮ ሰርቪሱን ዲጂታላይዝ የምታደርገው ከሆነ ደግሞ በጣም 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 ናይስ ነው የሚሆነው ለክ ዲጂታል ሌንዲንግ ምናምናምን ውስጥ ብትገባ ማለት ነው ይሄንን ያው ማይክሮ ፋይናንሶቹም ያንን ማድረግ ቢችሩ ሊሞክሩ በጣም ኢንትረስቲንግ ነው የሚሆነው የብራንች ቪዚት ማድረግ ሳይጠበቅብ በዲጂታል ንዲንግ ሜድ ግን እስሁን አመጣላቸው ማሳቡ ምንድን ነው ቴክኖሎጂ ብዙ አደሉ ቴሌብር አለ እንዛ ላይ ማለት በንግድ ባንክ ቬሪፋይ ማድረግ ልችል ይችላለ በመታወቂያ ክልከ ፓስፖርት ልከ ስንት ነገር ቬሪፋይ ታደረጋለ እንኳንውጭ ሀገር ያለው ድርንትኖች የሚቀበሉ ከሆነ እነዚህኞቹ ማይቀበሉ ምንም ምክንያት የለውውጭ ትራክ ይደረጋል የሆነ ፓዮኒር አካውንት ታወጣለ ትበደርበት ብር ግን ትራንዛክት አረግበት ብር እነሱ ቢወስዱብን ነው እንጂ አንታ ይሄኛው ላይም ቢሆን ሌላ ቬሪፋይ የሚያደርጉበት መንገድ ይኖራል በጣም ብትሄድ አንተ ቁጥርህን አያዩታ ምንም ወረቀቱን ኦሪጂናል ነው ማለት ገባ ፎቶም ብትልክላቸው ራሱ ሌላ የራስ በቁጥሩ ቬሪፋይ ይችላሉ እኳ በቁጥሩ ቬሪፋይ ማድረግ ይችላሉ ቢፈልጉ እዛ ላይ ባለው አይደንቲፊኬሽን ነበር አለ እሱን የራሳቸው ስራ ነው የሚሆነው ገቢያቸው እንዲጨምር ለማስተካከል ስገነ ቴክ ታይም አሁን ቴሊብር አንድ ስቴፕ

የምቹ ዲጂታል ንንግ ምደ የሚያደርገው አንድ ጊዜ ብራንች ቪዚት ማድረግ ይጠበቅብል ለንግድ ፍቃድ ላላቸው ምናምን ነው ብድሩ የሚሰጠው ስለዚህ ዶክመንትን እዛ ታስገባለ አውተንቲኬሽኑን ራሳቸው ይሰራሉ ከፖርታሉም ላይ ያዩታል ከዚህ ከንግድ ቢሮ ምናምን ታድሶ ላልታደሰ የሚለውን ንን ያበድሯል በጣም ጥሩ ነው አሁን የነሱ ዲፎልቱ ራሱ ጥሩ ይመስለኛል ብዙ ያለ አይመስለኝም ማይሮፋይናንሶች አሁን ሚዲ ይሄ ማይሮፋይናንስ ስራ ነበረው ዚህ ዲጂታል ንንግ ምናምን ስሞል ሎንስ ማለት ነው እና ንትን ነው ቅድም ችግራቸው ምንድን ነው ምናምን እያልከ ነበር ለምን አልገቡም የቴክኖሎጂ ሊትሬሲ ማይክሮፋይናንሶች ጋር ትንሽ እንትን ነው ብዙምበአጠቃላይ ገሪቱ ላይ ብንል ይሻላል ግን አይ ባንኮቹ አሁን ሲሬስ ናቸው የባንኮቹ ዲጂታል ነገራቸው በጣም ቆንጆ ነው ኦልሞስት ኦል ማለት ነው ማለት ወደ ሞባይል ባንኪንግ ምና ስትመጣ አንዱን ከአንዱ ልታለያይ ትችላለ ግን ለምሳሌ ፎር ር ኮር ቢዝነስ የሚጠቀሟቸው ቴክኖሎጂዎች በጣም ቆንጆ ናቸው ናሽናል ባንክም አረጋግጦ ነው ምናምን ነገር እንዲገዙ የሚያደርጋቸው ምናምን ነገር ሶፍትዌሮቹ ማለት ነው ቆንጆ ነው በቃ ከዛ በኋላ አብረ አዳዲስ ፕሮዳክት ማስተዋወቅ ነው ያንተን ሹ የሚሆነው ፊቸሮች መጨመር ምናምን ይሄ ወደ ማይክሮ ፋይናንሶቹ ቢመጣ ኖሮ አሁን ትንንሽ ሎኖችን አሁን በዛው ፕሮሰስ ማድረግ ቢችሉ ማላመጃ ሊሆን ይችል ነበር ለምሳሌ ያሉሁን ደንበኞች ከዚህ የተለያዩ ሲሬሶች ላይ የወሰዱልህን ሰዎች ለእነሱ ወደ ዲጂታል ሌንዲንግ እንዲገቡ ማድረግ ትችላለ አዲስ ከስተመር ማምጣት ላይ ጠበቅ ይችላል ለምሳሌ ለማላመድ ማለት ነው እነሱን በደንብ አላምድ አላምደህ ከዛ በኋላ ይሄ በጣም እየሄደ እየሄደ ሲመጣ ደግሞ የአውተንቲኬሽን ሜትዱም እየጨመረ ይመጣል አሁን ናሽናል አይዲ መጣ ችዝ በቃ የትን ቦታ ላይ እሱን ትጠቀማለ ግዴታ እየሆነ ስለሆነ ማለት ነው ስለዚህ በራስ ከስተመሮች ይሄንን እያላመድክ እያላመድክ ወደዛ ትሄዳል አንለስ ማይክሮ ፋይናንስ ፋይናንስስ እዚ አድርገነቱ ዳይ አይዘር ማለት ነው እንትን ከሆነ ቶሎ ዲጂታላይዝ የማያደርጉ ከሆነ ሟች ናቸው ነው የሚሆኑት ቢኮዝ አሁን የውጭ ባንኮቹ ይመጣሉ ኢንቨስትመንት ባንኪንግ ምናምን እየተፈቀደ ነው ባንኮች እየጀመሩ ነው ባንኮቹ ባንኮቹ ምናምን ነገር ከስተመሮቻቸውን በነኛ ሊቀሙ ነው ልክ ሲቀሙ ወደ ታችኛው ይወርዳሉ ወደ ታችኛው ሲወርዱ ደግሞ የታችኛው ሶሳይቲ የነኝ የማይክሮ ፋይናንሶቹ ተበዳሪ ነበር በተሻለ ወፈር ይመጣሉ የዲጂታል ሌንዲንጉን ምናምን ስሙዝ ቴሌስ ምናምን ኤምፔሳው ቴሌ ብሩ ነቀና ምቹ ምናምን እየመጡ እየያዙት ነው ስለዚህ ዩአርጉኖቱ ሉዝ ዩ ከስተመርስ ማለት ነው ከስተመረ ለጃይንቶቹ ትሰጣለ አንተ ታጣለ ማለት ነው ሶፍትዌር ሬጉሌሽን አለባቸው ማይክሮ ፋይናንሶች አሁን ልክ ባንኮች እንዳለባቸው ሬጉሌሽን አፕሊኬሽኑን ቬት ማስደረግ አለበ አፕሩቭ ማስደረግ አለብህ እንደዚህ አይነት ሴም ዲሊጀንስ አለ ማድረግ ያለብህ ማይክሮፋይናንስ ና ሳኮስ ላይ ምናምን ስትሰራ አሁን እንትን እንዲያወጡ ለምሳ ኮር ነገር እንዲጠቀሙ ቅርብ ጊዜ ናሽናል ባንክ እንትን ብሎባቸዋል አውጥቶባቸዋል ማይክሮ ፋይናንሶች ማለት ነው ግታመጠቀም አለባቸው ግታ መጠቀም በወረቀት ነበር የሚሰሩት ኤክሴል ነበር በጣም እስከ ከርበት ዘ ድረስ ማለት ነው እኔ የነበርኩበት ፕሮጀክት መ የዚ የኤንፊ አሶሽን ኦፍ ኢትዮጵያ ሚክሮ ፋይናንስ ላይ የሼርድ ኮር ባንኪንግ ሲስተም እንትን ተደረገ በጣም ቬሪ ናይስ ፕሮጀክት ማለት ነው አንድ ሀያ ምናም ማይክሮ ፋይናንሶች አንድ ላይ መጥተው እዛ ሼር ገዙ ከዛ በኋላ ሲስተሙ ተገዛ ከዛ እሱን ዲስፐርስ እንትን ብሎ ያንን ሲስተም ይጠቀማሉ ምናምን አዳዲስ ደግሞ ማይክሮ ፋይናንስ የሚገዙ ኮር ባንኪንግም ደግሞ የሚገዙ ማይክሮ ፋይናንሶች ደግሞ አሁን እየመጡ ነው የራሳቸውን ኮር ባንኪንግ ማለት ነው

ዛሬ ናይሮቢ እዚህ እንሸጣለን ለማይሮፋይናንሶች ምናምን ማለት ነው እና ስሁን ከስክራች ዲቨሎፕ ማድረግ ትንሽ እንትን ሊያደርግ ይችላል ይመስለኛልይመስለኛልወይ ከስተማይዝ ነው የምታደርገው የራስን ብራንድ ቀይረህበት እንትን ታደርጋለህ እ የሆነ ጊዜ ላይ የተሞከረ ነበረ ብዙም አልሄደም አሁን የሚጠቀምበት ማይሮፋይናንስ ስለመኖሩ አላቅም እና ብዙዎቹ ከውጭ ነው የሚገዙት ረ ስለሆነ ተብሎ ነው

እዚህ ግን ነው እንግዲህ ዲቨሎፕ የሚያደርገው ሰው ያችን ብቻ ነጥሎ ሲሸጥ ምናምን ኮምፒቲቭ አቶንም ከኢንተርናሽናል እዛ አሁን ኬንያ ውስጥ ምን ያህል ጊዜ ኦፕሬት አድርገዋል የሚለውን ነገር ብታዩ ሶፍትዌሮቹ በዛ ታይም ኦፍ ኦፕሬሽን ያስተካከሉት ብዙ እንትኖች አሉ ፊቸሮች የተጨመሩ አሉ የተቀነሱ በጣም ብዙ ከፕራክቲካል ነገሮች የሚመጡ ነገሮች አሉ ነው ዩ ሶፍትዌር ከስክራች ተሰራ ታይም ንሱሚንግ ከአዲስ ነው ብዙ መረጃዎችን የምትማረው እና ስ ጎ ቢ ኮስቲ ዲቨሎፕ ለሚያደርገው ካምፓኒ ሎንግ ተርም ፕላን ኖሮ ስ 1አስት ዓመት ፕላን ኖሮ ለኢትዮጵያ ማርኬት ስፔሲፊክ የሆነ ፕሮፖዛል ይዘህ መተህ እነዛን ሶፍትዌሮች ቀስ እያልኩኝ በጊዜ ንትን እኔ የተሻለ እየሆነ እየመጣ እነሱን አስወጣቸዋለሁ ብለህ ካልሆነ ገቢያ ውስጥ ምትገባው ኢሚዲትሊ እነዛ ባንክ ማይክሮ ፋይናንሶቹ ራሱ በ እኔ ነገ ወደ ስራ መግባት ፈልጋለሁ ዛሬ ኮር ባንኪንግ ያስፈልገኛል ካለ ከውጭ ነው ያ ብዙ ነገሩን ደግሞ ቅድም እንዳልከው ተሞክሮ አፕግሬድ የተደረጉ ምናምናም ነገሮች ስለሆኑ ያለውን ነው ብዙ ሰው ሊመርት የሚችለው እና ደግሞ እንትንም ነው ነው ደግሞ ብር ላይ ነው ብር ቢያዛባብ ነው ል የምታደረገው በዚ አንጻር የተሞከረውን ሰዎች ፕሪፈር ያደርጋሉ አሁን እነዚህ ማይክሮ ፋይናንስ ሄዶ ብር የሚያስቀምጠው የሚበደረው ሰው ምናምን ተጠቃሚ ነው ሪሊ ወይስ ኖርማል ቢዝነሱ ላይ ነው ምትል አሁን እኔ ሄጅ ብበደር ምናምን ያን ያህል ይጠቅመኛል ምክንያቱም ብዙ ሰው ኮምፕሌን ያደርግ ሰማሉ ከምን አንጻር ሬቱ ከዛ አክሰስ ያለው አለ ቤዝዶን እንደምትበደረው ብድር አማውንት ከዛ ከዛ አንጻር አድቫንቴጅ አለው ብሩን ወስደ ምንድ ነው ምታረገው ብሩን ወስደ ሪተርን ኦፍ ኢንቨስትመንቱ ውዝን የኤ 5ሳ ፐርሰንት ከሆነ ኢንተረስት ሬቱ ፎር ፐርሰንት ከሆነ ስለዚህ አናሊሲስ ከሆነ ጥሩ ነው ማለት ነው ስለዚህ ኢትስ ን ዩር ቢዝነስ ግን ግን ማለት እንት ነው አሁን እኛ ሀገር ሁሉም ቢዝነስ ላይ ነው መሰለኝ ችግር ያለው በአንድ ጊዜ በጣም ብዙ ለማትረፍ የመሞከር አይነት እንትን ቴንደንሲዎች ማያም ይኖራሉ ግን በጣም ብዙ ከስተመር ኖሮ የኢንትረስት ሬቱን ባላንስ ብታደርገው በጣም ብዙ ፕሮፊት ግን ማድረግ ትችላለ ምን ማለት የባንክና የማይሮፋይናንስ የፋይናንሽል ኢንዱስትሪ ቢዝነስ እኮ ማለት ምንድን ነው ብረት ገዛለ ብረት ትሸጣለን ዲንስ ዩር ቤኔፊት ስለዚህ የዲፈረንሱን በመቀነስ የተበዳሪውን ቁጥር በማብዛት የፕሮፊት ማርጅንህን ትልቅ ማድረግ ትችላልማብዛት ይችላል ከስተመር አኳር ካደረግ በኋላ ደግሞ አዲስ ፕሮዳክት ብታስተዋውቅ ከፈለክ ደግሞ አዲስ ኢንተረስት ሬት ራሱ ብትጨምር በዛ ውስጥ ሰርቪስን በደንብ ፕሮሞት አድርገህ ኢንተረስት እንኳን ብትጨምር ሌላ ቦታ ቢሄድ ሰውየው ማያገኘውን አይነት ሰርቪስ አንተ ከሰጥኸው ተርስ ቤት ጨምረህበት ራሱ ይበደላል እንተ ጋ ሊቆይ እንትን ያደረጋሉ ማይክሮ ፋይናንሶቹ ትራክ ያደርጋሉ የተለይ ብር ስፔንድ የተደረገ እንደሆነ ከእነሱ ወስደህ ለምሳሌ ሌላ ቦታ ሼር ገዝተህበት ከዛ የዛ ዲቪደንድእነሱ ሰተ መሀል ትርፍ መውሰድ ላያዋጣ ይችላል የሚያዋጣ አይነት ቢዝነስ ፈልገህ ቢያዋጣ እነሱ ወይ አላቸው አሁን ቅድም መጀመሪያ ስናነሳ የነበረዋላ ስራ አዌርድ እንዲሆኑ ያደርጋሉ ሰዎቹን ትሬኒንግ ይሰጧቸዋል እንዲኖራቸው ያደርጓቸዋል ትሬኒንግ ምናምን ነገር

ለቁም ነገር ተበደረ በጊዜበጊዜ መልስ የሚሉት አባባልለህዝብ ብር መሆኑወደ ጋራ ትራንስፖርት መግባት እንችላለን ወይስ እንችላለን ችላለን የጋራን ትራንስፖርት ምንድ ነው ሀሳቡ የሚለውን ከዛ ሰው እንዴት ነው ያንን ነገር ፋይናንስ ማድረግ የሚችለው ደግሞ ከማይክሮ ፋይናንሶች ደግሞ እንዴት ነው የሚገናኘው የሚለውን ነገር ኢንትሮዳክሽን ስጠን ወደ ዋናው ጉዳይ ስንገባ ስላለንሳታወርታ የጋራ ትራንስፖርት ኮንሰፕቱ ምንድን ነው አንድ አካባቢ ያለ ሰው የስራ ቦታው የመኖሪያ አካባቢው አንድ አካባቢ ወይ ደግሞ ተቀራራቢ አካባቢ ላይ ያሉ ሰዎች የራሳቸውን የሆነ ተሽከርካሪ ይግዙ የሚል ነው ተሆል ሀሳቡ ይጠቅላል ሲደረግ ማለት ነው ከዛ ይሄንን ደግሞ ስትበታተነው እንዴት ነው የሚሆነው ተሽከርካሪውን ለመግዛት የምታወጣው ኤክስፔንስ በሆኑ ዓመታት ላይ ለትራንስፖርት የምታወጣው ኤክስፔንስ ነው ስለዚህ የፊቸር ኤክስፔንስህን መጀመሪያ ላይ እናምጣው እናንሰብስበው ና ከዛ እሱም ብር ተሽከርካሪ ለመግዛት እናውለው ከዛ ያንን ተሽከርካሪ ደግሞ እንግዛ ለአንተም ሰርቪስ ይስጥህ ከዛ ደግሞ ላይ ደግሞ ትራንስፖርት ሰርቪስ አዎ ከዛ በኋላ ከዛ ከሚገኘው ሬቨኑ ላይ የትራንስፖርት የተሽከርካሪውን ኤክስፔንስ ይክፈል ከዛ የአንተ የፊውቸር ኤክስፔንስ ወደ ኢንቨስትመንት ሪፕለስ ይደረግ ነው ሆል አይዲያ ስለዚህ መኪናው ብድሩን ከብሎ ከጨረሰ በኋላ ዲቪደንድ ማግኘት ትጀምራለ ዲቪደንድ ማግኘት ተሽከርካሪ አንተ አሴት ሆኖ ነው የሚቀጥለው ማለት ነው ሀሳቡ ይሄን ነው የሚመስለው ማለት ነው ግን ይሄኛውን እንደዚህ ስናደርገው መጀመሪያ ላይ አሁን ባለው ሁኔታ እስከ 30 ፐርሰንት ምናምን ኮንትሪቢዩት እንድታደርግ ነው የሚጠበቀው ለምሳሌ አንድ ተሽከርካሪ ላይ የምንገዛው ባስ ነው እስከ 40 ሰው የሚጡን ሰው ባስ ነው የምናስበው ስለዚህ አርባ ሰው ሆነ የተሽከርካሪውን 30 ፐርሰንት ነው የምታደረገው ማለት ነው ይሄ 30 ፐርሰንት ለአርባዎቻችሁ ዲስትሪቢዩት ይደረጋል ማለት ነው ሶ ባንክ ነው ቨር የሚያደርገው መኪናውን እና መኪናውን ኮላተራል ይዘዋል ያንን 30 ርት እንይዛለን ይዘ ለባንኩ ትሰጠዋለ እሱ 30 አለኝ 7 ከዛ እኔ ቀስ እያልኩኝ ደግሞ የብድረኝ ከነወለዱ ከዛ ስጨርስ ተሽከርካሪውን ወስደዋለሁ ነው ማለት ነው ማለት በዚህ መሀል ግን for this ለአንድ ሰው አንድ ተቀጣሪ የሆነ ሰው ለምሳሌ እኛ የምናስበው ኢንካም ዝቅተኛ ገቢ ያለውን ሰው ስለሆነ የምናስበው በአንድ ጊዜ ይሄ ሰላ0 ፐርሰንቱ ለአርባ ሰዎች ተከፋፍለ ያለውን ብር መክፈል ሊከብዶ ይችላል ስለዚህ ዚጋ ነው ማይክሮ ፋይናንስ የሚመጣው ማለት ነው ብር ግን ለምሳሌ 30 ሺ ብር የሚሆን ሺ ብር የሚደርስበት አንድ ሰው ለዚህ ፐርሰንት ማለት ነው ብር ሰውዬ የመስሪያ ቤት የደብዳቤውን ዋስትናውን አስይዞ ከማይክሮፋይናንስ ፋይናንስ ብር መበደር ይችላል ስለዚህ ሀምሳ ሺ ብሯን ማይክሮ ፋይናንሱ ከዛ ከተበደረ በኋላ በሁለት ዓመት ምናምን እንዲከብል ታደረገዋል ሁለትሶስትሁለትመትከነ ኢንትረስቱ ይከፍላል ማለት ነው ዋንስ ተሽከርካሪ ከተገዛ በኋላ ሰውየ የትራንስፖርት ኤክስፔንስ አይኖርበት ጠዋትና ማታኛ ለሰውየ ተሽከርካሪ በራሱ ተሽከርካሪ ትራንስፖርት ሰጠዋለ ቀን ላይ ታክሲ ነው የምትሰራበት ማለት ነው ታክሲ ላይ ከምታገኘው ገቢ የኦፕሬቲንግ ኮስቱን እና የባንክ ሎኑን ትከፍላለ ማለት ነው አንድ ላይ ለአርባ ሆነን ነው አንድ ባስ መንገ ግን ከዛ መካከል አንደኛው ሰው እኔ አምስት ነው የምፈልገው አምስት ሼሩ እንዴት እንደሆነ አምስት ሲት በሲት አምስት ሲት ነው አለ አምስት ሲት ነው የምፈልገው ቢል ማድረግ ይችላል ይችላል ግን አምስቱ አይቀመጥም ማለት ነው ምሱ አይቀመጥ ማለት ነው ምንድ ነው የሚሆነው ምንድ ነው የሚሆነው አንድ ሴት እሱ ይቀመጣል እሱ ይዘዋል ማለት ነው አራቱን ሴት ግን ታከራይለታለ እኛ እናከራየዋለን ማለት ነው ስለዚህ በየወሩ ከፍለው የሚጠቀሙ ሰዎች ይኖራሉ ትራንስፖርት በየጊዜው የሚጠቀሙ ሰዎች እንደ ኮንትራት ማለት ነው በኮንትራት እንትን ያደርጋል ይጠቀማሉ ሰዎቹ በየወሩ ኛ ክፍያ እንቀበልለታለን አፕፍሮንት ለሰውየው ረቨኑ ነው የሚሆነው ማለት ነው ይሄኛው ረቨኑ እንደውም ዲቪደንድ የሚጠብቅ አይነት ረቨኑ አይደለም የሚሆነው ኤቭሪ መንዝ የምትከፍለው ብር ነው የሚሆነው ለሰውየው ምክንያቱም ሞልሞስ እዛሁነ ኮሌክሚደረገኪራ ሆነ የሚያገኘው ማለት ነው ስለዚህ ለአሰራር እንዳይመች ምናልባት በአመት ምናምን ልትከፍለው ትችላል ግን ምንም አያግደንም እኛ በየወሩ ለሰውየው ለመክፈል ምክንያቱም ከዛ ላይ ከሲቱ ላይ መገኘት ያለበትን ኤክስፔሪንስ ምናምን ምናምን የባንክ ዳ ኦልሞስት በቀን ከሚሰራው ገቢ ላይ ስለሆነ ምን የምናደርገው ሌላ የሚችለው ይሄ እንደ ጥያቄ ምን ያህል ኤፊሽንት መሆን ይችላል ነው ለምሳሌ ሰዎች ታይም ዋይዝ ስታስበው ልክ እንደ ኮንትራት ከሆነ በታይማቸው ቦታቸው ላይ መገኘት አለባቸው ሰዎቹ ብቻ ሲሆን መኪናውን በተባለበት ሰዓት የተባለበት ቦታ ላይ መገኘት አለበት እሱ ደግሞ ያው ኢትዮጵያን መንገድ እንደምታውቁት ነው ብዙ ጊዜ ይዘጋጋል ና ያንን እንዴት ማሳለት ትችላላችሁ ሁለት ነገር ማንሳት ትችላለህ አንደኛው ምንድን ነው ከመንገዱ ልጀምርልህ በተለይ ሞርኒንግ እና ማታ ላይ በጣም ፒክ ሀወር ላይ ይሄ ክራውድ የሚበዛባቸው የከተማ መንገዶች ላይ ቢያርቲ የሚባላል ነው

ሌላ ተሽከርካሪ መሄድ አይችልም ማለት ነው ባስ ካለ ባስን የምትጠቅም ከሆነ ያን መንገድ ጠቅመ ሄዳለ ማለት ነው መንገዶች በጣም የማብዛት ፍላጎቶች እንዳሉ አቃሉ አዲስ አበባ ትራንስፖርት ያንን እንትን ያደርጋ እንደውም ባንክ ምናምን ፈንድ ሁሉ አለው ይመስለኛል እነህ መንገዶች ለመገንባት ማለት ነው የተለዩ መንገዶችን ለማድረግ እየጨመረ ነው የሚመጣው ማለት ነው በየጊዜው ይሄን መንገድ እንትን የማድረጉ ማለት ነው ግን ያው የማይደርስባቸው መንገዶች ሊኖራሉ እንደዚህ አይነት ቦታዎች ላይ ያው እንግዲህ አሁንም ሰው በክራውድ እየሄደ ስለሆነ ካለው የተለየ ነገር አደለም የምታቀርብለት ምንም ማድረግ አትችልም ግን አድቫንቴጅ ግን አለው አንዳንድ መንገዶች ላይ ማለት ሌላኛው ይሄ ከፒክን ድሮፕ ጋር ተያይዞ ያለው ነገር የሚሆነው አሁንም መስሪያ ቤቶች ሰርቪስ አላቸው ሚያደረጉ ሰርቪስ እሺ ሰርቪስ ላይ ምንድነው የሚሆነው ጠዋት የምትነሳበት ሰዓት ይታወቃል አንድ ሰዓት ከአስር ከሆነ ለምሳሌ ያንተ ባስ በዛ ጋር የሚያልፈው ዩሃቱ ቢት አንድ ሰዓት ከአስር ላይ ካለፈ ኮምፕሌን አታደረግም ፌርማታ ላይ ነው የሚጠብቀል ፌርማታ ላይ ይጠብቃል ስለዚህ ያደርሳል ማለት ነው ለምሳሌ እኛ የምናስብ አሁን አንድ አካባቢ ላይ አንድ አካባቢ ኮንዶሚኒየም ኮምፓውንድ ውስጥ ለምሳሌ ብታስብ የጋዘሪንግ የዚህ ፌርማታው የሆነ ስቴሽኑ የሚሆነው አንድ ስፖት ስፖት ልትሆን ትችላለች ምን ሹ አይሆንም እሱ ግን እንደ ምናልባት ሶስት አራት ቦታ እንዲ ፒክ ሰዎች ካሉ አንዴ ከሄድክ በኋላ ኔክስት ደይ በዛ ሰዓት ላይ መቼ እንደሚደርስ ይታወቃል ስለዚህ አንተ በዚህ ሰዓት ይሄ እዚህ ቦታ ላይ በዚህ ሰዓት ይደርሳል ተብሎ ፊክስ ይደረጋል ማለት ነው ሶ ይሹ አይሆንም ይሄ ድሮፕስም ስትደረግ ያው አንድ አካባቢ ከሆንክ እዛ ቦታ ላይ ፕሮፕ ያደረጋል ፒክስ ያደረገ ሪቨርስ ይሆናል ማለት ነው የመኪኖቹ አሁን አንደኛው ባስ ቢበላሽ እሱን ሪፕሌስ ማድረግ ይቻላል ለምሳሌ እኛ ዋተን የገዛ ነው ባስ ቢ ዛሬ ሜንቴናንስ አስፈለገው ና ለውለቀን ጋራጅ ሊገባ ነው እዚህ እነዛን ለቀኖች ኮምፐንሴት ይደረጋለው የትራንስፖርት ይሰጠኛል ወይስ ሌላ ባስ ይመደብልናል ለምሳሌ አሁን ኛ አዲስ አበባ የሚሆነው ይሄ ሊነሳ የሚችለው ከሆኑ ጊዜያት ሰርቪስ ነው የሚያስፈልግ አገልግሎት በማይሰጥበት ላይ ልታደርገው ትችላለ ግን ቅድ ለማሁ ሊበላሽ ይችላል ያክል ማለት ያንን እኛ አሁን ማኔጅመንት ካምፓኒ ስለዚህ ይሄንንም እኛ እናመቻቻለን ማለት ተሽከርካሪ የሚያደርግ ከሆነ ሪፕሌስ የማድረግ ሪስፖንስብሊቲ ነው የሚሆነው በዛ ሰዓት ላይ ሰዎቹ ቢሮ መግባት ስላለባቸው ያንን እኛ እናደርጋለን ማለት ነው የቆመ መኪና ይኖራል ማለት ነው ያንን ስራ መስራት ነው ሌላ ሜትድ እንግዲህ ትፈጥራለቀራሳራም ለዛ ቀን ቢሆን ምንም ችግር የለው ምንም ችግር የለው እንግዲህ ማኔጅ ያደርጋለው ብለ ስትገባ እነኝንም ነገሮችም ማስተካከል ስለሚኖርብህ ግድ ነው የሚሆነው ማለት ነው አይገስ ሌላም ደግሞ እንደዚሁ አይነት ኢሹ ሊባል የሚችለው ዛሬ ቱሉዲምቱ ነበረ ምትነሳው ኖሬ ሰፈር መቀየር አለ አይደል ከዛ ደግሞ ቢ እኔ ሰፈሪ ነው ከዛ ቤተሰብ የሚኖረው ሳሪስ ነው ነሱ ጋር ሰኞ ጠዋት ደግሞ ከእነሱ ቤት ነው መወጣው ሳሪስ ስወጣ ሌላ እንዴት ነው የማደርገው። በታክሲ እሱ ለነገሩ ዋንሳፕ ሁኔታ ስለሆነ የሚሆነው ግን ይልቅ አሁን አብረን የምናነሰው አሰፈር ስትቀይር ማለት ነው ሰፈር ስትቀይር ግን የሚኖረው ነገር ላይ የሚሆነው ቅድም ያነሳናቸው ናቸው ነገሮች ይኖራሉ ኤክስፔክት የምናረጋቸውም ነገሮች ይኖራሉ ለምሳሌ አንድ ተሽከርካሪ ላይ አንድ አምስት ሲት ሰዎች ይጠቀሙበት ሲቱ ግን የተሸጠ የምናከራየው በኮንትራት የምንሰጠውን አንድ አምስት ሲት ሬዲ እናደርጋለን። ሁሉም ባሶች ላይ ማለት ነው ያንን ባሳንተ እየተጠቀምክ እያለ ሰፈር ቀየርክ ለምሳሌ ትሉድ ምት ነበር የምትኖረው ነገ ወደ ሰሚት ገባ ስለዚህ ልክ ሰሚት ስትገባ ከወር በፊት ምናምን ለእኛ የምታሳውቀን ከሆነ እኛ ሰሚት ከሰሚት ስቴዲየም ወይ ቦሌ የሚመጣው ታክሲ ላይ ባስ ላይ የሚጠቀመውን የኮንትራት ተጠቃሚ ሰውዬ ከወር በፊት እንነግረዋለ ማለት ነው ወር ላይ ባለንብረት ስለሚመጣበት ወንበር ብለ ሩ ይሄኛው ሰው ከዛኛው ባስ ወደዚኛው ባስ ትራንስፈር ያደርጋል ማለት ሩ እንትኑ አከራዩ ምን ቦታ ደግሞ ይከራያላ የዛኛው ደግሞ ያለው ላይ ደግሞ ይለቃል እሱን ደግሞ ማለት ሩም ትራንስፈር ቢያደርግ ኦልሞስት ሊያገኙ የሚችሉት ዲቪደንድ በኮሌክቲቭሊ ስለሆነ ሲግኒፊካንት አደለም እንትኑ

ለማኔጅመንት ክሊር የሚሆነው ይሄኛው ስለሆነ ማለት ነው አይዘር ለእያንዳንዱ ባስ የራሱ የሆነ ንትን አምን ልታረግ ነው ሳይሆን ንብረት አለው ምናምን ነገር ማለት ነው በዛ አይነ ነው የሚሆነው ያለው አንድ ይህን የጋራ ትራንስፖርትን እያቋቋመ ነው ከዛ ደግሞ ማኔጅ የሚያደርግ ደግሞ ሌላ ከምፕኒ አለ ማለት ነው ከዚህ ሼልሎደሮቹ መኪናው ከየት ነው የሚገዛው የሚለው ሀሳብ ያንባቸውም ገንዘብ ኬት እናመጣል የጋራ ትራንስፖርት ሼር ሆልደሮች ናቸው እ የማኔጅመንቱ አይደሉም አይደሉም ማኔጅመንቱ ላይ አንተ ፊ ነው የምትወስደው እነሱ ግን ደግሞ ምን ያገኙበታል አንድ አይዲያው ይህ አይዲያ መጣላቸው የገንዘብ ኢሹ ሳይኖርባቸው እዚህ ላይ ኢንቨስት ማድረግ ይችላሉ እንደገናም ደግሞ የትራንስፖርት ኢሹን ሶልቭ ይደረግላቸዋል ማለት ነው አንተ ግን ከዚህ ሁሉ የምትፈልገው ማኔጅመንት ፊ ነው ማኔጅመንት ፊ ነው ማኔጅመንት ፊ ምን ያለ ጥያቄ እሱ ያው ኦኬ እንትን አይደለም የሚሆነው ማለት አሁን በዋናነት የመጀመሪያው ነገር የሚሆነው እንደዚህ አይነት ችግር ያለበት ሰው አሁን የሚያስበው ገንዘቡን ኤክስፔንሱን ወደ ኢንቨስትመንት መቀየሩ በመጀመሪያ የሰው የቤኔፊት ነው የአምስት አመት የትራንስፖርት ወጪ ብደምረው በጣም ብዙ ምናምን ሺዎች መቶ ሺዎች ይችላል ይችላል ያንን ወጪ ኢንስቴድፍ ያንን ብር አንተ ጋ የለም አሁን ግን አሁን አምጥተህ ወደ ባስ ኢንቨስት ማድረግ መቻል ማለት ነው አሁን ስናወራ እንደነበረው መቶ ብር ለምሳሌ ከሆነ በቀን ናንተ ኤክስፔንስ በወር ቀን የምትሰራ ከሆነ 25 ብር ታወጣል 30 ብር ነው በአመት ባይዘ ሁለ ብር የሁለት ብር ነው ቀልጦ ነው የሚቀረው የታክሲ ከከፈልክ አለቀልጧል ነው ትራንስፖርት ሰርቪሱን አግኝተሃል በእርግጥ ግን ሌላኛው ያገኘኸው ሰርቪስ ግን ዲዘርቭ ያደርጋለ ብር ነው ተጭነ ዝናብ ሲሆን ዝናብ ይገባል ለአንዳንድ መኪና ላይ አደለ ከዛ አልፎ አልፎ ደግሞ ከተሽከርካሪ ሰርቪሱን ከሚሰጡ ሰዎች ጋር አርጊ አድርገ አይደል አቢዩዝ ተደርጎ አንዳንድ ሰዎች ደግሞ ሰምቲንግ እንደዚህ ለሌባ ተጋልጠ ቆመ። ሌላው ተሰልፈ ዌቲንግ ካወሩ በጣም ብዙ ነው ወይዘ ታቃለ አዲስ አበባ በጣም በጣም ነው በቀን ታወጣለ የሆኑ ሰዓታት ማለት ነው ይሄንን ወደ ብር የምትቀይረው ከሆነ ይሄንን እቤት ገብተ ከልጆች ጋር ሶሻል ኢንተራክሽን ከማድረግ ጋር የምትቀይረው ከሆነ ስፕሪል አክቲቪቲ ይ እንድታደርግበት የምታደርገው ከሆነ የምታነብበት ምናምን ከሆነ ከዛ ይሄንን ደግሞ ይሄን ቫሊው ወደ ገንዘብ የምትቀይረው ከሆነ ቤኔፊቱ ምንም ነው ነው እኛ ቤኔፊት ሶላ ባት በካሽ ስለሚደረግ ነው እኛ ገር ብቻ አይደለም ሰው እንደዛ ነው ምስ ተፈጥሮም ነው ሌተር እንደዛ ስለሆነ ነው ከቫሉዩ አንጻር ግን ከመጣለ ቤኔፊት ጋ ቤኔፊት ካደረከው ነገር ጋራ ግን እሱን ይሄ ስንት ያወጣል ለምሳሌ አንተ ከልጆች ጋር ቤት ውስጥ በስነስርት በመጫወትህ አንድ ባለት ዳር ልጆች ያሉት ሰው ልጆቹ ሳይተኙ ቤቱ ደርሶ ልጆቹን የልጆቹን ደብተር ቼክ በማድረጉ ትምህርት ስለገጠማቸው ነገር ከነሱ ጋር በማውራቱ ይሄ ሬፒቲሽን ደግሞ ልጆቹ 1415 16ዓመት እስከሚሞላቸው ጊዜ ድረስ አብሮ በመቀጠሉ እና ባለመቀጠሉ የሚመጣው ቤኔፊት ና ሎስ በገንዘብ ቢደመር ስንት ነው የሚሆነው ከዛ ይሄ ደግሞ እንደ ሀገር አስቡ ደግሞ ሶሻሊ ማለት ነው የሶሻል ኢምፓክቱ ደግሞ እንዴት ነው የሚሆነው እንትን አድርገው ሰው በመቆም ውስጥ ለምሳሌ የምታጠየጥ የጤና እክል ጤና ካለ አንድ ሰው ረጅም ሰዓት አንድ ቦታ ላይ በመቆሙ የሚገጥመው የጤና እክል ካለ ይሄንን ደግሞ በድግግሞች ለሁለት ዓመት በማድረጉ የሚፈጥርበት የጤና እክል ካለ ያንን የጤና ክል ደግሞ ለመታከም ሀኪም ቤት የሚያወጣው ኮስት ካለ ያ ኮስት ስንት ነው እሱ በብርም ደግሞ ትራንስሌት ይደረጋል ከዛ ደግሞ መታመን በራሱ ደግሞ የሚያመጣው ሌላ ንትን አለ ቀጥታ ብቻ አለ ቀጥታ ብቻ አይደለም በጣም በጣም ብዙ እንትን አለው አሁን ትራንስፖርት ሆሎም የለተለት ህይወታችን ዋና አካል ስለሆነ ኢምፓክቱም ኦልሞስት ዋና ከሚባሉት መካከል የሚሆነው የትራንስፖርትን ችግር ብቻ በማሻሻል የምትፈታው የሶሻል ሹ ሊኖር ይችላል ባይዘጋ ቅድም ሰው በጊዜ ገብቶ ከቤተሰቡ ጋር ማሳለፉ ሰው በጊዜ ሄዶ የሚያምንበት የምነት ተቋም ጋር ሄዶ በመጸለዩ ምናምን ንብረት በማድረጉ የሚያገኘውን ቤኔፊት ምናም ብቻ ካሰላኸው ኢን ሎንግ በጣም ሲሪየስ ነው ኢምፓክቱ የሚሆነው ማለት ነው ከዛ ደግሞ አሴት ደግሞ የምትፈጥርለት ከሆነ ሀብት ነው የምትፈጥረው ደግሞ አሁን እዚ ጋ በእኛ ሲናሪዮ ማለት ነው ኤክስፔንስን ወደ ኢንቨስትመንት ቀይራለሁ ብለ ስትል ኢንቨስትመንቱ ኦልሞስት አሴት ነው የሚሆነው እሱ በራሱ ደግሞ የሚፈጥራቸው ሌላ ቼንድ የሆኑ ቢዝነሶች ደግሞ ይኖራሉ ማለት ነው ሰዎች ከአንተ ጋር ትረስት የሚፈጥሩ ከሆነ እኛሁን እንደ ማኔጅመንት ካምፓኒ በዚህኛው ታይተን በጣም ኢፌክቲቭ የምንሆን ከሆነ ነገ አሮ ቤት እንሰራለን እና እንዲህ አይነት ሞዴል አለን ብለህ ብትል እነህ ሰዎች እነህ ሰዎች በቀላሉ ነው ኢንቨስት የሚያደርጉት አንተ ላይ በጣም ሳይታለ በጣም እንትን ያደርጋል ደግሞ እኛ ገር እንደዚህ ነው አሁን ከዚህ በኋላ መሆን ያለባቸው ቢዝነሶች ብዬ ማስበው መሆን አለበት ወደ ተለያየ ቢዝነሶችም አብረህ መግባት አለብህ ተያይዘ መሄድ አለብህ ሶሻል ችግርህን በጋራ ነገር መፍታት መቻል አለብ ሰንበዲ መቶ ፕሮቫይድ የሚያደርገው ከሚሆን ይልቅ አብረን ያደረግ ነው ብለህ ብትል ይሻላል ደግሞ ያንንም ነው ደግሞ የሚጋብዘው ከዛ አብረ ስትሰራ እንትን ያደርጋል ኢዚ ይሆናል በጣም ቀለል ይላል ይዘዊ ከዛ ደግሞ እንደዚህ አይነት የፋይናንሻል ኢንስቲቱሽንስ ሌሎች ሴክተሮችን ደግሞ አብረህ ደግሞ አካል የምታደርግ ከሆነ ማይክሮ ስታስገባ እዛ ከእነሱ ማይክሮ ፋይናንሶች ጋር ሰርተ የሆን ያህል ስድስት ወረ በአንድ አመትም ኮንሲስተንት ብርን የመመለስን ትሬንድ ካዩ አንተ ቀጣይ ደግሞ ስሞል ቢዝነስ መጀመር ከፈልግ ከነሱ ጋር ከአዲስ ከሚመጣው ሰው የተሻለ እውቀትና ኮኔክሽን ይኖርል ማይሮፋይናንሱ ጋር እነሱ እሱንም ካልቸር ክሬት ያደርጋል ካልቸር ክሬት ያደርጋል ማለት ካምፓኒዎችን ማለት መጀመሪያ ላይ ችግር ችግሮችን የሚፈቱ የሚፈቱ አይነት ካምፓኒዎችን ፎርም እያደረግ ከዛ በኋላ ግን በጣም ደግሞ ወደ ተለልቅ ኢንቨስትመንቶችም ደግሞ አብረ መሄድ ትችላለሁ አይዘ ማለት አብረ የምትቆይባቸው አመታት ረጅም ሊሆኑ ይችላሉ የምትገባባቸው ሴክተሮች እንደየ ፕራሪሪቲያቸው ሊቀዳደሙ ይችላሉ ግን አንዱን እየፈጠርክ አንዱን ደግሞ እየተከተለ አንዱን እየተከተለ ደግሞ መሄድ ይችላል ሲምፕል ነገር ነገር ለምሳሌ ማይክሮፋይናንሱ ፋይናንስ ይሄን ስልሳ ስልሳ ብር ላይ የተሳይ አሁን ለምሳሌ ማለት ነው በአሱን ከመንገዛው ብሎ ሰው ማይሮፋይናንስ ፎርም እናድርግበት ቢል ማይሮፋይናንስ ፎርም እናድርግበት ይበል ብሩን ሰብስበ ማይሮፋይናንስ ትከፍትበታል ማይክሮፋይናንሱን ከከፈልክ በኋላ ከማይሮፋይናንሱ ሰዎቹ እንዲበደሩ ታደርጋል ከዛ በኋላ ብር ኦልሞስት ክሬት ተደርጓል አስ አስኢኒሽትሽን ትረስት ዲቨሎፕ አድርግሃል ኮሜርሻል ባንኮቹ ተንደድሮ ያበድሩሃል ያንን ብር ተቀብለ እዚኛው ላይ ኢንቨስት ታደርጋለ አንድ ሰው በአንድ ብር ሁለት ቦታ ላይ ኢንቨስት አደረገ ማለት ነው ይሄኛው ራሱን ችሎ ኢንቨስትመንት ነው የማይክሮ ፋይናንሱ ደግሞ ራሱን የቻለ ኢንቨስትመንት ነው ይሄንን አይነት ነገር ደግሞ ባንክ ደግሞ አድርገህ አስበው ምን አይነት ኢንዱስትሪዎችን ልትፈጥር እንደምችል ዩካን ኢማጅን እንዲህ ነገሮች የሶርስ ኦፍ ፋይናንስ ሊሆን የሚችለውን ተቋም ገንብተኸው ከዛ ሶርስ ኦፍ ፋይናንስ ከሚሆንል ተቋም ላይ ደግሞ የሚወጡ ካምፓኒስን ያ ክሬት እያደረግ ሰዎች እዛም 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 ላይ ኢንቨስት ደግሞ እንዲያደርጉ ማድረግ ትችላለን ያው ተቋም ስትመሰረት ተቋሙ ራሱ ራሱን የቻለ ህጋዊ ማንነት ስለሚኖረው ፕሮፊቱም ሎሱም ከህግ አንር ትሪት የሚደረግበት ደግሞ የራሱ የሆነ አይደንቲቲ ስለሚኖረው ራሱን የቻለ ሴክተር ነው የሚሆነው ማለት ነው ምን ማለት ነው ምሳሌ አንተ ከማይክሮ ከሆነ ሰዎቹ ተበድረው እንትን ያደረጉት ይሄኛው ካምፓኒ ፌል ቢያደርግ ይሄ ማይክሮ ፋይናንስ ለዚህኛው የያዘው ኮላተራል በሙሉ ይወስድ ባል ማለት ነው ይሄ ሜኔ ነው ይሄ ሜኔ ነው ምናምን አደለም የሚሆነው ማለት ነው የራሱ የሆነ ሬጉሌሽን ምናምን ይኖረዋል ግን እንትን ማድረግ ትችላለ ፕራዮሪቲ ቅድም ያልኩት እሱን ነው ፕራዮሪቲ የምትሰጠውን ነገር እያቀዳደምክ በጣም ብዙ ነገር መፍጠር ግን ይቻላል በህብረት ካፒታል ካላቸው ሰዎች ን ፋይናንሽል ኢንስቲቱት መሆን ይችላሉ ያ ከዚ ፋይናንሽል ኢንስቲቱት ቢዝነስ መሆን ይችላል ቢዝነሶች ማበ ኮንሰፕቱ አሁን አክ የትራንስፖርት ንትን መስራት ሳ በር እንደ ሼር ካምፕኒ ተቋቁሞ ብዙ ነገሮችን ሶሻ ያሉ ችግሮችን ሶልቭ ማድረግ ነው ማለት ነው ኦስ ግን ያው ምንድነው ይሄንን ስታስብ ከምንን ጀመር ሲባል ከትራንስፖርትን ጀመር ኢሚዲየት ነገር ስለሆነ ከትራንስፖርቱ ትጀምር በዛ እየፈታው እየፈታው ግን አሲያ ማኔጅመንት ካምፓኒ ይሄኛው ለብቻ ኢንቲቲ ነው የሚሆነው አዲስ አይነት ደግሞ ሀሳቦችን ደግሞ ይዘለት መጣት ይችላል ማኔጅመንት ካምፓኒው ከየጋራ ለብቻ ሆኖ የራሱ የራሱ ነው እሱ ሌሎች ካምፓኒዎችን መመስረት ይፈልጋል ወይስ የጋራ ትራንስፖርት ራሱ ወደ ማይሮ ማድረግ ይችላል ነው ግን ግን ወደዚኛ ጉንታር ሊያደርጉ ይችላሉ ምናልባት ለምሳሌ ምን ሊሆን ይችላል አይነት ነገሮች የምታቁ ከሆነ አላቅም ለምሳሌ አንድ ተቋም ትፈጥራለ የተፈጠረው ተቋም የሚያገኘውን ፕሮፊት ይይዝና ሼር ይዞ የሆነ ቦታ ላይ ፕሮፊት ይገኛል ማለት ከዛ የሚገኘው ፕሮፊት ወደዚህ ይመጣል እንደዚህ ደግሞ ሆኖ ዲቪደንድ ይሆናል ምና እንደዚ አይነት ነገሮችም ሊሆኑ ይችላሉ ደብል ታክሴሽን ይኖርበት እንግዲህ ላይ ሚቲጌሽን አለው ወይዘ እንደዚህ ሲሆን ሚትጌት የሚደረግባቸው ሚንሶች ይኖራሉ ዋቴቨር ግን የኢንቨስትመንት እንትን በጣም ነው ራሱ እየተደረግ ፕሮፊታብል ደግሞ ታክስ አደግ ግድ ማለት

ኦረዲ ላይ ሰዎቹን እያመላለሰ ነው ባሱ ከዛ ውጭ ባለው ሰዓት ደግሞ ሰርቶ እንዴት ነው ያንን እንትን ይመልሳል ብለ ያሰብከው ምናምን ብላ ጠይቃ እናሷ ነው እንክብኝ ነው አሁን አንዳንድ ቦታዎች ላይ በቀንም እንኳን ሰልፍ ያለባቸው ቦታዎች አሉ አዲስ አበባ ላይ ማለት ነው የሆኑ ኤሪያዎችን ካየ የሆኑ መኪናዎች ቆመው ምናምን ልታይ ትችላለ የሆኑ ቦታዎች ግን ደግሞ አሉ እንትን ያለባቸው ሰልፍ ያለባቸው ማለት ነው ቀን ስድስት ሰዓት ሄደ እ ያኔ ለኮምፕቲሽኑ ታይም ላይ የተለያዩ ቦታዎች ላይ የዞርክ ምናምን አይ ነበር ቀን ስድስት ሰዓት ላይ ሰልፍ ረጃጅም ሰልፎች ያሉባቸው ቦታዎች አሉ ስለዚህ እነኚህን ነገሮች በምድን ነው የሚፈቱት እኛ አሁን እንደ ማኔጅመንት ማኔጅ ነው የምናደርገው ፋሲሊቴት ነው የምናደርገው ብለን ስንል ጌታ አካባቢ ላይ ተሽከርካሪዎችን ብናሰማራቸው ነው ፕሮፊታብል ነው የሚለውን ነገር እኛ ያለ ማለት ነው የሆነ ቦታ ላይ ተራ ጠብቆ እስኪጭ ምናምን የምታደርገው ከሆነ አያወጣም እንደዛ አይሆንም ዲሲዥን ፓወር መውሰን ትችላላችሁመንግስት ነውሚያሰማስለዚህ እኛ ይሄንን ነው ቅድም የእኛ ስራሁን ፋሲሊቴት ማድረግ አንድም ስራ ስለሆነ ዊል ዱ ዚስ ዊዝ ማለት ነው እነዚህ እነዚህ ቦታዎች ላይ ይህ እንደዚህ እንደዚህ አይነት እጥረቶች አሉ እዛን እኛ ከበር ማድረግ እንችላለን የሚለው ፈር ማምጣት ትችላላቸው ምክንያቱም እጥረት ካለ እንዲፈተለት ነው እንጂ የሚፈልገው መንግስት የግዳ ያንተ ዚህ ከተሰለፈ ነው የምትሰራው ምናምን የሚል እንትን አይ ነው እዛ ቦታ ላይ ሂድ አንተንት ማድረግ ትችላለ እንትን ያደርጋል ነው ይሄ ምልልሱ በምልልሱ እኛ ስንሰራው በጣም በጣም ባጠረ ጊዜ ውስጥ ብርህን ፎርም ምናምን እሱ ጥሩ ነበረ ብዙም ራሱ አላደረግንም ነበር እንደውም ይቨን ግን ብዙ ሰው ሬጅስተር አደረገ አንድ አስር ሎኬሽኖችን የመረጥ ነው ለጊዜው አስራአንድ ሎኬሽኖችን እዚህ አዲስ አበባ ላይ ማለት ነው ዙሪያ ዙሪያውን እና ደግሞ ያሉ ቦታዎች በተለይ ኮንዶሚኒየም አካባቢ ላይ ብዙ ሰው ወደዛ ስለሆነ የሚኖረው ማለት ነው ከተማ ይሰራል ወደዛ ይመለሳል ምናምን ነገር ስለዚህ ወደ አስራ አንድ ቦታዎች ነበረ ፒክ ያደረግ ነው ሪስፖንሱ በጣም ጥሩ ነበረ ብዙ ሰዎችም እየመዘገብን ነው የነበረው አሁን ሊያስ ያለው ፕሮግረስ ምንድን ነው ሶ ትንሽ ሾ የሆነ ያለው ተሽከርካሪ ዚህ ማስገባት ትንሽ ከረንሲ ያንጸራ እሱ እንትን ነው ግን መጀመሪያም ላይ ምስቲል

አሁን ይሄ ትል ለማለፍ በጣም የሚከብድ እንትን ይመስለኛል ዶላሩ ምክንያቱ ማለት ከባንክ እናገኝ ካልን ማውንት ወደ ሁለመቱ ሚሊዮን ብር ነው ሰባት ሚሊዮን ማለት ነው በዶላር ባስ ካመጣን ወደ ሚሊዮን ብር ሚሊዮን ብር ወደ ሁለት ሚሊዮን ዶላር አካባቢ እና እናገኛለን ብለን እናምናለን እሱ ምክንያቱም አዲስ ሴክተር ላይ ስት ስትገባ ይቅርና ኦረ ላይ አስ አመት አስራ አምስት ዓመት እየሰራ ኢምፖርት ኤክስፖርት እያደረግ ነው

ሰዎቹ ኢንቨስት ማድረግ መቻል አለባቸው ብሩ ያንተ ካልሆነ ሰዎቹ ኢንቨስት አድርገው ያንን ብር የሆነ ኤክስፖርት የምታደርገውን ነገር አድርገ ልከ ምናምን ነው ይሄ ደግሞ ሌላ እንትን ነው የሚሆነው ሶ ግን የተሻለው አማራጭ ከባንክ ሄዶ እንትን ማድረግ በጣም ከባድ ነው ማለት እኛ ፕሮሰስ አድርገን ማለት ነው ግን ፕሮሰስ ማድረግ የሚችሉ ግን ተቋማት ከ ሊኖሩ ይችላሉ ኤክስፒሪንስ እንዲሆኑ ብዙ ኤክስፖርት እና ኢምፖርት የሚሰሩ ድርጅቶች ምናምን ከነሱ ጋር አብሮ እንትን የማድረግ እንቅስቃሴ አለን አንደኛው እንደዚህ የሚሰሩ ድርጆች ስላሉ ማለት ነው ያስመጣሉ ቃ ከእነሱ ትገዛለ ማለት ነው ከእንደዚህ አይነት እንትን ማለት ትራንስፖርቴሽን ላይ ቅድም አይ ቲንክ ወልድ ባንክ ና አዲስ አበባ ከተማ ባስ ሊኖችን ለመስራት ምናም እየሞከሩ ነው ብለህ ነበር ነው እንደ ሱ አይነት ግራንቶች ማግኘት አይቻልም ተመላሽ ግራንቶች እንኳን ቢሆኑ ተመላሽ የሚሆኑ እንደ ሎን አይነት ነገር እንደ ሎን አይነት ነገር ዶላር ሎን ማለት ነው ጊዜ ወሳጅ ነው እንጂ መሆን ይችላል

እንትን ማድረግ ይቻላል ግን ኢሚዲየት ላይ አሁን እንዲመጣ ከባንክ ወረፋ ምናምና በጣም ጊዜ ውሳጅ ስለሆነ ኢምፖርት ከሚያደርጉ ሰዎች ጋራ እነሱ ግን ያው በራሳቸው መንገድ ያምጡት ራሳቸው ኢምፖርት ምናምን ስለሚያደርጉ ካሹ እጃቸው ላይ ከባንኮችን ጋር ጥሩ ግንኙነት ስለሚኖራቸው ቺ ያለቻቸውን የሚጠቀሟትን ገንዘብ ለዚህኛው መዋል ይችላሉ ሚሊዮን ዶላር በጣም ትንሽ ነው ለአንዳንድ ሰው አንድ ሱ ነው ሌላኛው ደግሞ እዚ የሚያደርጉ ተቋማትም ጋር እንትን እያለን ነው መግዛት ማለት ነው በብር መግዛት አይነት እንትኖችም አሉ ትንሽ አሪፍ ነው አሪፍ ነው ግን ባሱን ኳሊቲ ኮምፕሮማይዝ የማያደርግ ብዙ ስለዚህ እንትኑን ለመፍታት ችግሩን ለመፍታት ችግሩ በጣም እየዋሰ ከመጣበት ነገር አንጻር ካየኸው ቶሎ ብሎ እነኝን ሁሉ ዋጋዎችን ከፍሎ ወደ ቢዝነሱ መግባት በጣም የተሻለ ነው ነዳጅ አሁን በጣም ጨመረ ሪሰንት አሁን የሆነው ምንድን ነው መንግስት የሚያደርገው ድጎማ እንኳን ነበር አለ ለፐብሊክ ኦልሞስት ዜሮ እየሆነ ነው ስለዚህ ገና ደግሞ በጣም ይጨምራል ማለት ነው ነዳች ኤሌክትሪክ ባስ ምናምን ያውራ ነበረ ስለ ኤሌክትሪክ ባስ እና ውድድሩም ላይ ኮስቲን አድርገው ነበረ ይሄን አይነት ሶ ምንድነ ይሹ የሚሆነው የኤሌክትሪክ ባስ እንትኑ ራሱ ቴክኖሎጂው ገና አይደል ገና ኮን የጀመረው ቅርብ ጊዜ ወደ ኤሌክትሪክ መኪና ስለዚህ ለምሳሌ ባትሪ ይሄን ያክል አመት ይቆያል ተብሎ ያን ያክል አመት የቆዩ መኪኖች የሉ አላየ ናቸው ስላልደረሰ ማለት ነው ስለዚህ ያን ያክል ያቆየ አያቆይህ አታቅም ከዛ ደግሞ የባትሪ ሪፕሌስመንቱ ፕራይሱ የተሽከርካሪውን በጣም ሲሬስ ዋጋውፊገር ነው የሚሆነው ስለዚህ እሱን ስታደርግ ደግሞ ሌላ ኤክስፔንስ አለው ስለዚህ ደግሞ ሌላው ደግሞ ፍሊፕ ሳይዱ ልንገርሽ ኔ ደሞ ነዳጅ በጣም ኤክስፔንሲቭ እየሆነ እየመጣ ነው አቬላብሊቲ እየቀነሰ ነው መንግስትም ሬጊሌሽን እየጨመረ ነው የነዳጅ መኪኖች ላይ አሁን እንደውም ነዳጅ ከሁን አይገባም ይገባም የሚባል ነገር አለነዳጅ መኪና አይገባም ከዚህ በኋላ የሚል ነገር አለ አውቶሞቢሎች ላይ አውቶሞቢሎች እሱ ባሶች ላይ ምናን አፕላይ አረግም ምክንያቱ በፊት እንደዛ ነበር የግል መኪና አሁን ግን አሁን ላይ ግን የተናገሩት ላይ ስፔሲፊካሊ የነዳጅ መኪና ነው የግል ተሽከርካሪ ላይ ብለው ሜንሽን ያደረጉት ነገር አልሰማውም የኤሌክትሪክ ሲኖዋለ ስፔሲፊክ ነው ለቤት መኪኖች ነው የሚሆነው ግን አድቫንቴጅ የሄደ የሄደ አንተ ላይክ ወደ ሉዚንግ የሆነ እንትን ውስጥ አትገባም ወይ ነው ነዳጅ እንትን እኮ ነው በጣም መሆን ይችላል አይሆንም እኮ አይደለም ሪስኪ ግን ነው እኔም ከጊሴ አውጥቼ የመገዘው ቢሆን ሪስክ የሆነው የነዳጅ አይመስልም እንደ የበለጠ ምን ዋጋው ነው የሚጨምረው አሁን ሀገር ለምሳሌ ነዳጅ የነዳጅ መኪና ለመጥፋት ስንት አመት የሚፈጅበት ይመስላል ለመጥፋት ካልገኝ 1ይጠፋልለምን መሰለ አዲስ መኪና አይገባም ሲጀመር እዚ ሀገር ያሉት መኪኖች ናቸው ነዳጅ መኪና ሰርኩሌት የሚያደረገው አዲስ መኪና የሚገባው ኤሌክትሪክ ነው ስለዚህ የነዳጃን የነዳጅ መኪና እየጨምረ አይደም እያረጁ ይሄዳሉ መኪኖቹ የነዳጅ መኪና አዲስ ያለው አሁን የምን ያለ ሁለት አመት ሶስት አመት አይደል ከዚህ በኋላ የዛ አስር ዓመት እነዚህ መኪኖች የአስራ ምናምን ዓመት መኪኖች ነው የሚሆኑት ማለት ነው ደግሞ የኢትዮጵያ የነፍስ ወከፍ ገቢ እየጨመረ ይሄዳል የኤሌክትሪክ መኪኖች ሞር እየተገዙ ይመጣሉ እዚ የሚገጣጠሙ እየመጡ ይሄዳሉ እና ኮምፕሊት ይጠፋል ባልልህም በጣም ርሄሬ ነገር ይጨምራል እዚ ከቀጠለ ማለት ነው ያ ግን አሁን ምንድነው ኮምፐንሴት የሚደረገው ምንድነው አሁን እንደ ትራንስፖርት ሰ ሆነ ከሆነ የምትመጣው የነዳጅ ፕራይሱ በጨመረ ቁጥር አንተም የምታስከፍለው ዋጋ እየጨመረ ይሄዳል ው ስለዚህ ሉዝ አታደረግም ኤሌክትሪክ ቢሆን ደግሞ ጨምረህም ስቲል አትራፍ ሆነ በእርግጥ አሁን ደግሞ ኤሌክትሪክ በጣም ዶሚኔት እያደረጉ ሲመጣ አዲስ ፕራይስም ታግ ሊደረግባቸው ይችላል አደለ የከተማው ማለት ነው ግን ምንድን ነው አሁን የሰዎችን ገንዘብ ወስደ ከሆነ ኢንቨስት የምታደርገው ለንትኑ ይሄ ሴፍ ከመሆን አንጻር ፕራይስ ቢጨምር ዋጋህን ጨምረ ኮምፐንሴት ያደርገዋለ ከነዳጅ ጋር ተያይዞ ያለው ነገር የኤሌክትሪኩን ግን የባትሪውን ፕራይስ ጊዶን ነው ለምሳሌ ባትሪ ሪፕሌስ ከተደረገ በኋላ ተሽከርካሪ ሊቆይ የሚችልበት ነገር ደግሞ ሌላ ኢሹ ሊሆን ይችላል ማለት ሳይንሱ ግልጽ አይደለም ነው አሁን በኮንሱመርስ አንግል ማለት ነው በማኑፋክቸረርስ አንግል ሳይንሱ ክሊር ሊሆን ይችላል ንድ በባለሙያዎች አንግል በኮንሱመርስ በኢንቨስተርስ ኢንቨስት በሚያደርጉ በሼርሆልደርስ ምናምን አንጻር ኮንቪንስ ስታደርግ ለምሳሌ እኔ አሁን ሀ ቱ ፒች ፎር ደም ሼር ሳወራ በደንብ እኔ አዌርድ መሆኑ መቻል አለብኝ አዌርድ ብቻ ሳይሆን ማመን አለብኝ ያመንኩት ነው ማውራት ያለብኝ እኔን ግን ላያሳመነኝ ይችላል ነው አሁን ያለው ነገር በብዙ መልኩ ምናምን ነገር ኦፈር ታደረጋላችሁ አይኛ ኤሌክትሪክ ባስ ነው የምፈልገው የሚሉ አርባ ሰዎች ካሉ

ያው ማሰባችን አይቀርም አንድ መኪና ወይም አንድ ግሩፕ ለመመስረት የሆነ ሰፈር ጋር ወደ ሆነ ተመሳሳይ ዴስቲኔሽን ተቀራራቢ ዴስቲኔሽን ያላቸው ሰዎች አትሊስት ከሰላሳ አምስት እስከ አርባ የሚሆኑ ሰዎች ግዴታ ያስፈልጋሉ ማለት ነው ያ ግዴታ ነው እሱን ማምጣት የሚከብድ ይመስላል ያንን ዳይናሚክስ መፍጠር ወይም ያንን ሎጂስቲክስ ማሟላት አይከብድ አይመስለኝም ምክንያቱም ሲምፕሊ ሁን

ወደ ተመሳሳይ ቦታ ሊሄዱ የሚችሉ ሰዎች በጣም ብዙ ናቸው ከቃሊቲ ለምሳሌ ተነስቶ ስቴዲየም ድረስ ስንት ታክሲ ይመጣል በቀን በጣም ብዙ ታክሲ ነው ይመጣው ቦሌ ስንት ይመጣል በጣም ብዙ ይመጣል እዛ ነው ሁሉም ሰፈር ሰልፍ ያለው ከቃሊቲ ሰፈር ነው እንትን የሚሆነው ስለዚህ ብዙ ይሄንን ሰው የማግኘት ችግር ላይሆን ይችላል ምናልባት ይሄ ቁጥር እንኳን በጣም ብዙ ነው ከዛ ውስጥ ዊሊንግ የሚሆነው ምን ያክል ነው ምናም ብትል እንደ ኬስችን እንኳን ቢነሳ ከቶታል ነእንቱ ሁለት ፐርሰንት ብታገኝ ከአንድ መኪና በላይ ታገኛለህ ከቶታሉ ሁለት ፐርሰንቱ ከመቶ ሁለት ሰው ሺ ቢለይ ብለህ ብታስብ አርባ ሰው ማግኘት ብዙ ትናንሽ መኪኖች ላይ ታስባላችሁ ታክሲ ሚስሌ ደፍ ለአስራ ሁለት ሰው ብቻ ምክንያቱም አስራ ሁለት ሰው ከሆነ ያገኘው ለምሳሌ በእነሱ መጀመሪያ ታስባላችሁ ከብዙ ነገር አንጻር ባስ ነው በጣም የተሻለ የሚሆነው አንድ መንገድ ነው ሁለተ ኢኮኖሚካሊ ምናምንም ራሱ ስታስበው ይሄኛው የተሻለ አይነት ነገር ነው ግን ወደዛም መግባት ን ሊያስብል ይችላል ግን ባስ በጣም በብዙ መልኩ ጥሩ ነው አሁን ቅድም ከፖሊሽን ጋር ከኤር ፖሊሽን ጋር ከፊውል ጋር ምናምን ስታስበው ብዙ ብዙ አድቫንቴጅ አለው ለምሳሌ አስራ ሁለት ሰው የሚጭን ሶስት ሚኒ ባስ የሚጭነው ነው አንድ ባስ ይዞ ሚሄደው አርባ ሰው ማለት ነው ግን የኤክስፔንሱን ካየኸው የፊዩሉን የኤር ፖሊሽኑን ምኑን ምኑን ካየኸው ግን የዋን ኤንድ ሀፉ ሊሆን ይችላል የሶስቱን መኪና አንዱ መኪና የሚይዘው ከኤክስፔንስ አንጻር ካየኸው ማለት ነው ስለዚህ የዋን ኤንድ ሀፍ ተሽከርካሪ ኤክስፔንስ ና ኤር ፖሊሽን ምናምን እንትን ታደረጋለ አጅስ ታደረጋለ ባላንስ ታደረጋለ ማለት ነው ስለዚህ ይሄኛው በጣም ናይስ ነው ቀን ቀን ትርፊ ጭናል ባሱ ካልሆነ ተርፋ ያረግም ነው እኛ እንደዛ ባናደረግ ደስ ይለናል ግን ያው ፕሮፊት ለማድረግ ምናምን ትልታደረግ ትችላለን አስማች አስፖስብል አሁን እኛ ማቅረብ የምንፈልገው የባሱንም ኳሊቲ ሜንቴን ማድረግ በጣም ሹድ ፓርት ኦፍ ማኔጅመንት ማለት ሁን የቢዝነስ መኪና ሲሆን በቃ ግባ እዛ ጋር በመስኮት ሁላ መጥቶ ምድር ላይ የመጣ ተጠቃሚ ነው ተብለ እጭቅ አድርጎ ይሄዳል አንደ ደ ብሩን ነው የሚለው ከዛ እሱ ደግሞ ወንበሮቹ ላይ እጅ መያዣ ንትኑ ላይ ከመቆሸሹ ተጨማሪ እንትኑም ይቆሽ እቃውም ሊበላሽ ይችላል ና ያንን ሜንቴን በማድረግ ደረጃ ምን አይነት አፕሮቾችን ትጠቀማላችሁ ማለት በአስማቻ ስፖስ ብል ቢሆን አሁን ጥሩ የምናስበው በሰራ ነው ምንትል የተለየ መልኩ ይሄ አንዳንድ ባሶች አሉ አደለ አሁን በጣም ጥቅጥቅ አድርገውንትን የሚሉ እንደዚ የማድረግ ፍላጎት የለንም ቢቻል ቢቻል በወንበርቢቻል ቢቻል በወንበር ትርፍም ደግሞ በጣም ምጭን ከሆነ ለምሳሌ መያዣ ያለው አምስት ሰው ብታደረግ ሰዎቹ ሳይገፋፉ ቆመው ሊሄዱ ይችላሉ የትም ሀገር ላይ ያለ አይነት ነገርያ የተዘጋጀለት በምክንያት ነው ነው ግን እንዲጭቅ ብሎ ምናምን ይሄ የሰዎችንም ፕራይቬሲ ራሱ በጣም እንትን ያደርግ ብዙ ነው ኢፌክቱ በጣም ብዙ ነው ደስም አይለህም ደግሞ ሲጀመር ስለዚህ የከስተም ሳትስፋክሽንም ደግሞ ንትን መሆን ብራንድ ታረጉታላችሁ የጋራ ባስ

ልጆኝ የገንዘብ እንደ ግፌ ነው ወይእውቀትን ብዬ እውቀትን ብዬ አሁን ባዶጅ ነኝ እንዳለው እንዳታረገኝ እንደዛ እኔ ሶሻል ካፒታሊስት ሶሻል ካፒታሊስት ፕር ሶሻሊዝም እኔ ሶሻሊዝም ደስ ይለኛል በጣም የዚ አይዲያም እንትኑ የሶሻሊዝም በጣም ደስ ስለሚለኝ ነው መስለኝ ማለት ሶሻሊዝም እንግዲህ በተለያየ አይነት መልኩ ደግሞ ልታዩ ትችላለን አንድ ሀገር ሲሆን ብዙ እንትን ላይሆኑ ይችላል ኮሮፕሽን በጣም ምናምን ነገር እኔ እንደ ሀገር አደለም ለምሳሌ የምመኘው ግን ለምሳሌ እንደ ሽቀላ እንደሚወድ ሰው ደግሞ በጣም እንደ ኢትዮጵያ ደግሞ ካሰብከው በጣም ብዙ ችግር ባለበት ደግሞ በጣም ብዙ ፖፕሌሽን ባለበት ሀገር ላይ ሆነ ደግሞ ምናምን ስታስበው ሰዎች ቢዝነስን ሲያስቡ በሶሻሊዝም ኮንሰፕት በዛ አይነት መልኩ በዛ አይነት ማይንድ ሴት ሆነው ብዝነስን ማሰብ ቢቻል ከዛ ደግሞ አንተ እንደ ካፒታሊስት ደግሞ የሆነ ነገር ደግሞ ጌን ማድረግ እንዳለብህ ደግሞ ካሰብክ ኦን የሚያደርገው ሰው ማለት ነው እንደ ካፒታሊስት የሆነች ነገር ደግሞ መያዝ አለብኝ ብሎ ግን ሞዴሌ ግን በሶሻሊዝም አይነት ሞዴል ደግሞ መሆን አለበት ካለ ሶሻሊዝም ኢኔሲዝ ነው በፊት እኛም ሀገር ሶሻሊስት ስለነበረን እሳር እንደዛ ነበሩ ቻይኒስ ኮሚኒዝም ምናምን አለ ሞዴሉን ራሱ እሱን ወስደ እሱን ቲዎሪ ወስደ ከዛ ወደ ቢዝነስ ቀይረኸው እንዴት አድርጌ ነው ደሞ ቢዝነስ ላይ ኢምፕሊመንት ማደርገው ብለህ እሱን የምታሰብ ከሆነ ከዛ ደግሞ ንግድ ነው መተረፍ አለበት ሀሳቡን ያመጣው ሰው የሆነ ነገር ገይን ማድረግ አለበት ሰዎችን በማይበዘብዝ መልኩ ማድረግ የምትችል ከሆነ ድርጅቱ ላይ የድርጅቱ ኦን የሚያደርጉት ሰዎች የቮት ራይት እንዲኖራቸው ማድረግ የምትችል ከሆነ ሀሳብ እንዲያዋጡ ማድረግ የምትችል ከሆነ የባለቤትነት ስመት እንዲኖራቸው የምታደርግ ከሆነ ሶሻሊዝም ዝ ማለት ኮፕሬት አድገ በጣም ብዙ ችግር መፍታት ትችላለ በጣም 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 እኛ ገር አሁን ሉክ የስራ አጥ ቁጥሩ በጣም የትየለሌ ነው አደለ የሆነ ያለው ከገጠር ወደ ከተማ ማይግሬሽኑ በጣም በጣም አስፈሪ ነው አዲስ አበባ ፋ ርት ትጨምራለች በየመቱ ታቃላቸው ይናል ከቶታል ኤቭሪ ይጨምራል የኢትዮጵያ ኦርባናይዜሽን እንትን ዳይናሚክስ በጣም ኦፍ ነው ተበላሸ ነው እንዳለ አዲስ አዲስ እየተመጣ ነው ስለዚህ ገጠር መሬት ያላቸው ሰዎች ሽጦ እየመጡ ነው ሽጦ መምጣት ብቻም አይደለም እዛ አካባቢ ያሉ ሰዎች በመዋለድ ምን በማለት ሰፋፊ መሬት የነበራቸው ሰዎች ለልጆቻቸው ምናምን እየሰጡ እንትና ሰዎች ወጣት ልጆች የሚደርሳቸው መሬት የሆነች ቁራጭ መሬት ምናምን እየሆነች ነው ስለዚህ እሷን ይዘህ ፕሮፊታብል መሆን አችልም ኑሮን መምራት አትችልም ልጆችን ማሳደግ አችልም ስለዚህ ምን ታደረጋለ ማይግሬት ታደረጋለ ማይግሬት አድርገ እዚህ መተ ደግሞ ኦፖርቹኒቲ ደግሞ በጣም ስኬርሲቲ አለ ስለዚህ ግን ሰዎች ያላቸውን ትንንሽ ሪሶርስ ፑል እያደረጉ የሆነ የራሳቸውን ችግር መጀመሪያ ላይ የራሳቸውን ችግር እንዲፈቱ እያደረግ ከዛ በኋላ ደግሞ የማጆሪቲውን ችግር ከዛ ወደ ኢንቨስትመንት ምናምን መግባት የምችል ከሆነ የሶሻሊዝም ኮንሰፕት ይዝጎድ ቻይና ላይ ያለው እንትን ባለፈው ስንል የአንድ ኮሚኒቲ አለ ጃን ጃን ምና የሚባል ግዛ ውሬምቦ የሚባል አንድ ሰውየ ነበር ሰውየው የዛ የኮሚኒስት የቻይና ኮሚኒስት ፓርቲ አባል ነው የዛች ግዛት እንደ አመራር አይነት ነገር ነው የነበረው ን 19 ሰዎቹ ምናምን ላይ ማለት ነው የን ዣን ይመስለኛል ግዛቷ የምትባለው ሰው ምንድና ያደረጉት ወደ ሁለት ሺ ያክል ሰዎች ነበሩ ሰዎቹን ጋዘር ያደረጋቸው ሰውየ ይሄ ውሬምቦ የሚባለው ሰውይ ከዛ ያላቸውን ሪሶርስ አንድ ላይ እንዳያመጡ ከዛ አብረን እንሰራለን አብረን እንሸቅላለን አብረን ኑሯችን እንለውጣለን ነው ፖሊሲ ነበረው ማለት ነው ወርክ አደረገ የሆኑ ያክል ሰዎች ወሰደና የሚተረስ መሬት ነው የነበረው እናንተ ይሄን ያክል ሰዎች እርሻ ታርሳላችሁ እኛ የተቀረነው ደግሞ ብራችንን ትንሽ ሰብሰብሰብ አድርገን የሆነች ኢንቨስትመንት ላይ እናረጋታለን ብለው ቴክስታይል ስቲል ፋክተሪ እና ቱሪዝም ላይ ነው ትን የሚያደርጉት ማለት ነው እስከ ቅርብ ጊዜ ድረስ ሰውየው እስከሚሞት 2013 ምናምን ላይ ነው ሰውየ የሞተው። ኤቭሪ እንትን የፐርካፒታል ካፒታል በጣም ጽድት ያለ በዩኤስዲ በጣም ቆንጆ የሚባል በር አላቸው ኤንድ ትልልቅ ፋክተሪዎች አላቸው ንድ በጣም ትልቅ ቢልዲንግ አለ እዛ እንደ የተሰራ በጣም ትልቅ እንትንና ኤቭሪ ሰው የራሱ የሆነ ቆንጆ ቤት አለው ሌግዘሬስ መኪና አለው ምናምን ነገር ሼር

የጋራ ምርጫ ነው ምን ብለው ኮመንት ያርጉ የተመቻቸውን ያልጉ ሶሻሊዝም ቢሎም ጥሩ ነውሶሻሊዝም እስከን ፍላግ ኮመንት አርጉልን ፒሳውት መቻች